ላለ ኮንሴፕታኒ መሰለ ሴት ልጅን ዴት ነው የሚባለው ዴት ካረኩኝ አንዶር ምናይ ፈጅብኛል እሷን አይደለም ለመሳሙላ አንዶር ምናይ ፈጅብኛል አንዶር ምናይ ፈጅብኛል ለምን አብዛኛው ጊዜ ራሳቸው ነው አፕሮች የሚያደርጉት ኦኬ እነሱ እንዲመጡ ነው ፈልገው እኔ ላይ እንጂ እኔ እነሱ ላይ ለምን ይሄ እንደ ሴክሹዋል አሱልት ናም እንዲሆን ለምን አቃል አንዳንዴ ነው ምን አይነት ሴቶች አሉ መሰለ ምንም ያል ቢወዱ የሆነ ነገር ኢዚ ማድረግ ፈልገው ግን አንተ ወደ እንትን ላለማር ሼም ላለማሰስ ዝም ይሉ ሴቶች አሉ መታሳፈራቸው ሴቶች አሉ አይ ጀምሩታል ግን እንጀምር አይ ናውን ዋ ማንንም አይለዩም ይሄን ማንንም አይለዩም ይሄኛውን ከለዩት ጉጉት ኮሜንት ያደርግላችኋል ስፒኪንግ ኦፍ ጉጉት ኮሜንት ያደርግላችኋል ዛሬ ሰው ላጋብዘናል yes sir ያሮስቲስ በፕሮሞ ኮድ ቢዩ ፕሮሞ ኮድ ሰጥቶን የ300 ብር ቴክኒካሊ የመጀመሪያ ኦርደር ከሆነ 100 ብር ማግኘት ይችላል ላይቭ ገባን ጧት እና ቁርስ እየበላን ነው ከዛ ማይክ ምን ይላል እኔ የፈለጋችሁት ሰው ጋብዛለሁ እሺ ከዛ ቢዩ ዴሊቨሪዎች ደግሞ ላይቫችንን ቁርሳችንን ስንበላ ያያዩ ነው ማይክ እንዴት ይጋብዛልኛ ያያለን ብለው የ300 ብር ፕሮሞ ኮድ ሸለሙ ላንድ ኦዲየንሳችን ቁርሳቸውን ጋብዙ እና የሚቀጥለው ሳምንት ምስላለ ካራሳ በፊት ላይቭ ግቡና ላይቭ ላይ ግቡ ፕሮሞ ኮድ ይሰጣል በ35 ብር እርጥብ በ89 ብር ስፔሻል በርገር ምናምን በ49 ብር ድርቆሽ ፍርድ ማለት ማዝም ይችላል አዎ የ300 በ99 ብር በየአይነቱ ምን እርጥ ምናምን ለምን ያዛሉ ነው አይ ምን ለክ ሰፈር ሊም እንዲመግቡ ሰፈር ሰብሰብ ባርጋ እንዳስተርሰው ምናምን ለመቻል ከደጎረ ይተላል አዎ እንደዛ አሪፍ ነው ስለዚህ ሰብሰብ ብሎ ላይቭንም ቢዩታ እንደዛ አቆ አዎ ለማንኛውም ቢዩ ዴሊቨሪን ከፕሌይ ስቶር ላይ እና አፕ ስቶር ላይ ዳውንሎድ በማድረግ ተጠቀሙ የዛሬ እንግዳችን ራስን አስተዋውቀል ለማያውቁ ሰዎች ብዙ ያቀኛሉ ታስባለህ ግን ብዙ ያቀኛል ቢ መታወቅበት ቦታ ይኖራል አዎ ሰው ያቀኛል ቢያስባሉ ብዙ ሰው ግን እንጃ ጸጉሩን ብትቆረጥ ሰው የሚያቀኝ ይመስላል አዎ ያምር ይለየኛል እኔ በጣም እንትን ስለምል በጣም መሸፋፈን ወዳለው ሶሻል አንዛይቲ ያለብኝና ሰው ሲያየኝና ብዙ ጊዜ ደስ አይለኝ መንገር ይላል እየሰራ እንዴ አዎ አይ ዶንት ኖ እኔም አይገባኝም እንደዚህ እኔ እረዳለሁ በጣም እጨነቃለሁ እኔ እረዳለሁ ዛሬ አመንከ ማለት ነው በጣም እጨነቀውና ራሴን ዝም ብያለሁ ለመሸፈን ምክንያቱም አንዳንዴ እንዲስ ቶታ እንዲ ሶሻል ሚዲያ ላይ ስትታይ ሚናቆረም ሰው ምናምን አለ ምንም አለ ወይ ደግሞ በተለይ እዚ ከተማ ውስጥ አርናቂ ሆኖ ቢያልፍ ይሻላልና ሰላም ሳይለ ሳይያስቦ ዝም ብሎ ያያል እና አንተ መታስቦ ቆሜ እኔ ምን አርግዮ ነው አረለ ምን አው እና ፊትን ቼክ ተረጋለ በቃ ወነት ያረኳ አለባበስን ቼክ ተረና እንዴ ያስጨንቀኛል ነው ለዛ አንዳንዴ ብዙ ጊዜ ኮፍያ ምናምን አረጋለሁ እንደዛ ማርጌ ተሸፋፍኝም እንትን ይለኛል ሰው ይለየኛል ግን ራስን አስተውቅ ቆይ አይ ራስን ያስተውቅ ብዙ ሳንዲ ብዙ አሮና እንግዲህ እኔ ቶማስ ወይ ደግሞ ቢቦይቶም ይባላል መታወቀው ኮንቴንት ክሬተር ነኝ ባጭሩ ማለት ነው ባጭሩ ግን ሶሻል አንዛይቲ ኬት ይመጣል ብለ ታስባል ቢቦይቶም እኔ እንጃ አንዳንድ ሰው ከምናልባት ከሰልፍ ኮንፊደንት ጋር ያገናኛል እሺ እኔ ግን ሰልፍ ኮንፊደንት እንዳለኝ አውቃለሁ ኮንፊደንስ አለኝ ግን ሰው ምን ይለኛልም ሳይሆን ሰው ኔጋቲቭ ፊድባክ አንዳንዴ ከኔ አልፎ ሌላ ሰው እንዳይጎዳ በሚል ስለማስብ ሳምታይምስ የፕራይቬሲ ጉድ ፕራይቬሲ ነው ሰው ኮምፎርታብል ላይፍ እኮ ፐብሊክ ነው በጣም ግን አይ ዶንት ኖ እንጃት ከዛ ፐብሊክ ያለው ነው ፓርት ግን አትሊስት ያ ፓርት እንኳን ፕራይቬት ቢሆን ደስ ይላል ይለኛል ይለኛል ግን በቃ ሰው አይረዳም ነው ያ አዛራ ግሪ ገጠማል በኒክ እንደዚህ ፐብሊክሊ ማለት ነው አያኒ ያን ያል ፈጣሪ መስክ አይደለም እንደዚህ እንደውም ላይክ ፎም አይደለም ታዲያ እንደዚህ ያረገ አው ወይ ቲቲን ሼመኛ ነኝ እንደማ የሆነ አፍራለሁ ብዙ ጊዜና ብዙ ሳቅም ያነ አውቀ ነው እንደዚህ እንትለው ለጊዜ ትቻሉ ለረ አረኔ ባለት ዳር ነው ማለት ታዲያ ባይዚ ስለሷም ብዙ ነገር እንጠይቃለን ችግር የለው ስለናት ችግር የለው እንዴት እንደተገናኛችሁ ነው ቢቦይ ቶሚ ለማን ነው ስሙን ያወጣል ቢቦይ ቶሚ ማለት መጀመሪያ ያው ዳንሰኛ ነበርኩ ዛሬ ስንት በ15 ዓመት ያስረኛ ክፍሌ ምናምን ቫይን ምናምን ባለበት አው የዛን ሰዓት የቫይን ዶጊ ምናምን ፖፑላር ነበርበት ሰዓት ላይ እነሱ አሉ እንትን ዳንስ ምናምን ሲደንሱ ኦኬ ያልኩ የለመድኩ ፋስት ለነረንኩ ከዛ በኋላ ቪዲዮ አይና አንድ ቪዲዮ አይቼ ለምዳሉ አንድ ቪዲዮ አይቼ ለምዳሉ ከዛ በኋላ በዳንስ መጣው ግን መጀመሪያ ያው ስዕልም ጎበስ ለነበርኩ የመጀመሪያ የቲቪ ቪዲዮ ስዕል ነበር
አሁን አጥፍቻለሁ ፐብሊክ አይደለም ባለፈው ላይ ዩቲዩብ ጋር እየለመንኳቸው ነበር ላይክ ድጋሚ ዲሊት የተደረጉ ወደ ፐብሊክ መሆን ይችላል ወይ ምናም ስላቸው እንደዚህ አይነት ፊቸር የለንም ምናም ብሎ መለሱልን ወደፊት ግን ኮንሲደር እናደርጋለን ምናም ብሏልና የመጀመሪያው ስል ነበር ከዛ በኋላ ወደ ዳንሱ ስገባ ቢቦይ ምናም ይባሉት ብሬክ ዳንስ ማለት ነው ብሬክ ዳንስ የሚደንሱት ናቸው ቢቦይ የሚባሉትና ቢቦይ አልኩኛ ብሬክ ዳንስ የተላመድኩ ጥሩ የቻልኩ ምናም አሪፍ ነበርኩ ከዛ በኋላ ወደዚ ወደ ቫይኑ ዓለም ስቀላቀል ወደ ስኪቶቹ ስቀላቀል ዳንሱን መተው ሳይሆን ቢቦይ የሚለውን ወደ ብላክ ቦይ ምናምን በሚለው ቀየርኩት። በዛ በስልና በዳንስ ብዙ ሰው ያወቀ ይመስለኝ። ብዙ ሰው በዳንሱ አልፎ አልፎ ያኛል ከስንቶች ላይ ምናምን ደንሳል አረ ከስንት አንዴ ግን በስል ብዙ ሰው ምክንያቱም ስልን ራሱ አሁን ሳይጠፋብኝ አይቀርም። ስንት 7 አመት ሆነኝ ስል ሰባት አይ ወይ ስድስት አመታው ዝም ብዬ ምናምን ሲደብረኝ እንዲ ወይት ቁጭ ብዬ ሳላሰበው አይን ምናምን ልስል ይችላልው እንጂ እንጂ እንደ ድሮው ፖርትሬት ምናምን አረ አሁን አሁን የለኝም አሁን ጊዜ ይፈልጋል ድጋሚ እንደ ድሮው ለመሳ አስዩ አስዩ ዝም ማለትስ አይ ልቤ ላይ ሲያት ነው ሊላታ ቅድም ስለንተን ስናወራ ነበር ማርኬቲንግ ምናምን ነገር አንተ በጣም ክሬቲቭ ዮንክ ሰው ነው ቴንክ ዩ ምንም ጥያቄ የለውም ቴንክ ዩ ሹሪ ግን አሁን እስኪ ኢትዮጵያ ውስጥ ስለሚሰሩት እና ማስተቀቀሽ ምን ታስባለህ just general እይታ እንደ አንድ ኮንቴንት ክሬተር እና እንደ አንድ ክሬቲቭ ሰው ምን ታያለህ እና የማርኬቲንግ ባለሙያ ምን መሰለህ በርግጥ ማርኬቲንግ ላይ ተምሬ ጨርሻለሁ በተማርኩበት በርግጥ እንደ ጎበዝ ተማሪ ምን ይብየ ስለማላስብ አይደለሁም በዛ አልወስደውም በልምዱ ግን የተሻለ እውቀት አለኝ ብዬ አስባለሁ። በኢትዮጵያ ማርኬቲንግ ላይ በጣም አሉ አሪፍ ማስተቀቀም ይባሉ አሉ በተለይ ካሁኖቹ ይልቅ በፊት የሚሰሩት ሳይሻሉ አይቀሩ። አዎ በፊት የሚሰሩት ከጥራት አንጻር ምናምን ነው እንጂ ኦልሞስት የድሮፕ ፔስ ነው አሁን ተመሳሳይ ያለው ለዛ ምንም የተለየ ነገር አንኔም። በማርኬቲንግ ዙሪያ በጣም እኔ አሁን የራሴን ፕሮዳክሽንም እየከፈትኩ ስለሆነ እሱን ለመለወጥ አሳባለኝ ነገር ግን አሁን ማስ ሚዲያው ቲቪ ነው ብዬ አላስብም ተቀይሯል ሶሻል ሚዲያ ነው ነው ማስ ሚዲያውና ቲቪ ላይ አሁን አንዳንድ የተቀበልኳቸውና የቲቪ ማስተቀቂያዎች ነበሩና አሁን ለሐሳባቸውን ቀይሯል ካምፓኒ ወደ ሶሻል ሚዲያ ማለት ቲቪ ለምን ቲቪ ላይ ብዙ ቻርጅ ነው የሚያደርጉት ላንተም ብዙ አርገው ለቲቪውም አርገው ከመሆን ሶሻል ሚዲያው ላይ በቀላል መንገድ ቢያርጉ ይመርጣሉ እና አሁን ያሉት ማስተቀቂያዎች አሪፍ የሚሰሩ አሉ ለማለማሸት ስለዚህ የሚሞክሩ ሰዎች አሉ ሲጂአይ ነገርም እናምን በ3D የሚሞክሩ ሰዎች አሉ ስለዚህ አሁን የመጡ ስማቸው ነው እንጃ ግን ሂስትሪ ምናም ይባሉ ልጆች አሉ አሪፍ የሚሰሩ ልጆች እና የቲቪ ማስተቀቂያ የሚወስዱት ፖይንት እነሱ አሪፍ ነው ነገር ግን ስቲል የሆነ ማስተቀቂያ ምንድን ነው መሆን አለበት ብዬ ማስተው መሰለ ማስተቀቂያ ሳይመስል ማስተቀቂያ ነው መሆን ያለበት ማለት ይሄ ዳይሬክትሊ አሁን ለምሳሌ ይሄንን ጠረጴዛ ለማስተቀቅ ጠረጴዛ ነው አይደለም ወም ኤክስፕሌን ማድረግ ያለብን የሆነ ማስተቀቂያ እንደውም አይቼ ነበር የትዊክስ ማስተቀቂያ ነው እንንተን ላይ ምንድነው ይባለው ሃይኪንግ ላይ ሆኖ ቁጭ ብለው ባልና ሚስት ትዊክስን ሞደው ክራንቺ ቴስቲ ስለሆነ ነው ስትል ከጀርባ ደግሞ ድቦች ሁለት ድቦች አሉ እነሱ ደግሞ ስለ ሰዎቹ ጣማቸው ሲሰብረው ሁለት ናቸው ምናም ብሎ ነው የሚያወሩት ከዛ ምን ያህል ያሁን ሳታስበው እንጂ የምታረገው ሞር ኦፍ ደሞ ሂውመር ያለው እንትን ደሞ የሆነ ህፃን ልጅ ሱፐርማርኬት ካያችሁት እቃ እየሰባበረበት ምናም ከዛ መጨረሻ ላይ ዩዝ ኮንዶም ምናም ስለ አይደለ አው ባን የሚደረጉ ማስተቀቂያዎች እንዳሉ ሆኖ ግን ደሞ ለሰው የሆነ ሂውመር ባለው መንገድም አንዳንድ ሂውመር ማያስፈልጋቸው ሲሪየስ ኮንቴንቶች ሊኖሩ ይችላሉ ግን ስቲል ቀጥታ እንትን አንዲ ያልክ ባትገልጸው ጥሩ በዚህ ሳምንት ቲክቶክ ላይ ምን አይቼ ነበር አሜሪካን ውስጥ ምርጫ እየደረሳለ ሴኔት ወይ ምን ነገር ምርጫ ምርጫም ሳላቸውና እሱ ላይ የሪፐብሊካኖች አድ ሲሰሩ ፕሮዳክሽን ላይ መስል እከን የመሳሪያ እንትን ሃንቲንግ እንትን ያለው ሙቪ ነው ሙቪ ሲነሪ ነው የሚሰሩት ላይክ ሰው ይወን ራሱ አስጥቶ እና ያ ክሬቲቪቲ አንድ ላይ አብሮ ሲመጣ ሲጨመርበት ምናምን ማርኬቱን ያሰፋዋል በጣም ኬኬኬ ይችላል ዴሞክራቶች ናቸው የተመጣ ማስተዋቂያ የበጨረሻ ግን ምን እንደሆነ ታውቃለህ የውጭ ሀገር ከኛ በጣም ርቀው ነው የሄዱት ከሌካይም ኦልሞስት ኢቭን ኢትዮጵያ ነው ብቻ ነው ይሄ ማስተዋቂያ ላይ ችግር አለብን ብዬ ማሰበው እንጂ ኢቭን ሳውዝ አፍሪካ
ምናም ማስተቀዮችን በቴ ዲኤስቲቪ ማስተቀዮች ጽድት ያሉ ናቸውና የኛ ምንድነው በቃ ኢቨን ማርኬቲንግ ቲሙ ላይ ያሉት ሰዎች አይረዱትም ማርኬቲንግ እንዴት እንደሆነ ምን እንደሆነ ምክንያቱም አብዛኛው ነው ለራሳቸው አበል አስተው ይመስለኛል ምክንያቱም አንተ ነው ልታሰራ ስትል ሚሰጥ ለማርኬቲንግ የሚበጀው ገቢ አለ አይደል ማርኬቲንግ የሚበጀው ላይ ያኛው ማርኬቲንግ ላይ ያለው አንተን ሲያማክረ እንደምንም ሂሳብን ለማስቀነስ የሆነ ፕራይስ ካለ አንጃሪፍ ኳሊቲ ምናምን አረጋ ስለ ኳሊቲ ነው የሚጨነቅ ሰው አለ ብዬ ብዙ አይጠፋም ከይቅርታ ጋር አይጠፋም ግን አብዛኞቹ ወቲኒሽ ማርኬቲንግን ስቲል እንደ ድሮ ነው የሚያስቡት ይሄ ማለት በመጻፍ እንዳዩት ምናምን አሁን ሊያለው ግን በጣም ስለተቀየረ እንዴት ነው ሰው ጋር መናደርሰው አንዳንድ ሄደ አስተምራቸውን ተጣበት ጊዜ አለ ለሶሻል ሚዲያ ማርኬቲንግ ሲፈልጉ እነት እንደምል ምክር ሰጣቸው አንተ አይዲያ ሰጣቸው ተመለስበት ጊዜ አለ ያምታሰው ከነሱ ቀጥ በልጬ ነው ምናምን ሲሆን ከጊዜው ጋር ያለውን ነገር እነግራቸዋለሁ አንተ ክላስ ላይ ማርኬቲንግ ኦሬዲ ኮርስን ስለተማርከው ውስጡ ዲጂታል ማርኬቲንግ ሶሻል ሚዲያ ማርኬቲንግ እንዴት አድርገ ካምፔን ክሬት እንደምታደርግ ምናምን ነገር አለው ይሄው ላይክ ጭራሽ ስለ ማርኬቲንግ ቲዮሪ ነው ማርኬቲንግ ላይ እኔ ወነቱ ለምናል ትምርቱ ላይክ አንደኛ ጎብዝ ተማሪም አይደለም ግን የጠቀመኝ ምሎ ፓርት አለ እኔ አሁንም ቢሆን ተማሪ አሉ እንትኖቼ ኢንፍሉዌንሰሮች ምናምን አሁን የተማርክ ስትሰራ በጣም ብር መታገኝ ይመስላል ትምርትም ስትተው ናኔ አትተው ነው ማለት አይ ዘመናኛውም ጨርሱ መጨረስ ይጠቅማል ትምርቱ መጨረስ አዎ ማለት እየደበረ አደይ ያለብን በጨርሶ ይሻላል ትምርቱ ለነቱ ለምን ጨርሰው ዲግሪውን ያዘው ዲግሪውን ወረቀት ያዘው ምክንያቱም ለክ አሱናስ እንዳቆምከው ያንን ነገር እንደ ትምርቱ እንዳቆምከው ስራው ይሄ ኮንሲስተንት አይደለም የሶሻል ሚዲያ ማርኬቲንግ ስራ ገና ስላልተለመደ አሁንም ኮንሲስተንት አይደለም ለዛ አሁን አንተ እንዳልከው ደግሞ እኔ የሰሩት በርግጥ ፔፐሪን የሰሩት በሶሻል ሚዲያ ማርኬቲንግ ላይ ነው በራሴ ላይ ነው የሰሩት እና በራሴ ላይ ሰርቼው በጣም ቀሎኝ አው እንዴ በራሱ ነው ያለኝ ለሌለኝ ማለት ቀሎኝ ነው የሰሩት በራሴ ላይ ነው የሰሩት ያገዙኝ ሰዎችም ነበሩ በጣም አሪፍ ኤክስፒሪየንስ ነበር ግን ሪሰርች ሰራም አልሰራም ወደፊት ከትምርቱ ጋር የሚቀየር ነገር ካለ ተቀም የለም ግን እኔ ሰራሁት just social media marketing ሆን ሌላ ሰው ነው paper የሰራሰው ብሎ ሲያዩ የሚያነበው ሰው ከተቀመው ብዬ ነው I think marketing ላይም ደሞ የሆነ ሲባል መስማው ፕሮዳክቱ ከፕሮዳክቱ ይልቅ like lifestyle ነው መሸጥ ያለበት ያ የሚባለው አይደለ እና የሆነ ትልቁ ችግር I think bulk of information ነው በቃ ዝም ብሎ የሚለቀቅብን እናዚ ይሄ ነገር እዚህ ያለ እንደዚህ አይነት ጥራት አለው ይሄ ማሽን አለን 100% እንደዚህ ጥራት ማለት ማንንም ያንን የሚያስታውሰው የለም ግን የሆነ የሚያስፈልግበት ቦታ አይደለም ለምሳሌ ቆርቆሮ ፋብሪካ መገንባት የሚፈልግ ሰው ቆርቆሮን የሚሰራው ማሽን ማወቅ የሚፈልገው ምን ያህል እንትን እንደሆነ ቻንስ አታውቁም ኮንሱመር ፕሮዳክት ከሆኑ ላይክ ለሰው መድረስ ያለባቸው ፕሮዳክቶች ከሆኑ ምናልባት ላይፍ ስታይሉን መሸጥ ጥሩ ሊሆን ይችላል ግን የሆነ ነገር ኮንሱመር ፕሮዳክት ኦፍ ኮርስ ፕሮዲስ ለማድረግ የምታስተዋውቅበት ነገር ከሆነ ማወቅ አለበት ቴክኒካል ተርሙን ወርዱን ስለማታውቅ ማለት ለማስ የሚደረግ ማስተዋቂያና ለስፔሲፊክ ኒች የምታደርገው ማስተዋቂያ እኔ ግልክ የማይገባኝ ቲቪ ላይ ምናምን አሁን የ PVC ማምረቻ ወይም እናመርታለን ምናምን ብሎ የሚያስተዋውቁ ሰዎች እኔ አሁን እንት ህንጻ መስያሬ ሄጅ ቲቪ ላይ አየሁት ትዝ ብሎኝ አይደለም ምገዛውና ግራ ነው የሚገባኝ ለምን እንደሚያስተዋውቁ አይ ላንተ አይደለም ማስተዋቀውስ ምናልባት ለማከፋፈ ለሚያከፋፋዎች ለጅምላ አይ ሶሻል ሚዲያውን ጥቅሙ እዚ ላይ ነው ታርጌት ማድረግ ትችላለህ ኦዲየንስ ቲቪ ላይ አሁን አንተ ማይመለከተን የጥርስ ህክምናም ታያለ የቆርቆሮም ታያለ የፒቪሲንም ታያለ ሶሻል ሚዲያ ላይ ከሆነ ግን ስለ ጥርስክምና ሉክ አፕ የሚያደርጉ ሰዎችን ታርጌት አድርገን በዚህ ሚያችን ነው ኦቨርሉክ የሚደረግ ነገር ልንገር ላይክ ሶሻል ሚዲያ ላይ ሲሆን አሁን በተለይ ላይክ በዩቲዩብ ምናምን ከሆነ የምታስተዋውቀው ያ ነገር ሁሌ አለ በቃ ያ ቪዲዮ በታየ ቁጥር ያ መስሎ ይታያል አለ በቲቪ በሬዲዮ ሲሆን ግን ያው የከፈልክበት ወይ ሁለት ቀን ሶስት ቀን ትኖራለች ከዛ በኋላ በሌላ አድ ነው ሪፕሌስ የሚደረገው እና ሚን እሱን ነገር ኮንሲደር ማድረግ አለባችሁ ብቻ anyways ከቀድም ፖይንቴ ጋር ገናንቺ ስነግረ ማለት ነው ላይክ ላይፍስታይሉን መሸጥ አለበት ሲባል አሁን በቴክ ዙሪያ ለምሳሌ በስልክ ካየኸው ይሆን አንድ ብቻውን ተነጥሎ ይወጣ አንድ ብራንድ አለ አይደለ ነሱ ላይክ ቀላል ይሆን ነፃ ማርኬቲንግ እንዴት እንደሰሩ ታውቃለህ አሁን ሚረር ሰልፊስ ምናምን ላይ ምሳሌ ማለት ነው አይፎን አይፎን ያ አይፎን ሰው ራሱ ነው የሚያስተዋውቀው ማንንም አያስፈልገውም ኤግዛክትሊ ግን እኔ ኢዝ ኦቨርሬትድ ዮነ እንትን
ስልክ ነው ነው ለኔ ፐርስፔክቲቭ ማርኬቲንግ ላይ በቃ ኤግዛክትሊ ኤግዛክትሊ እሱ ብቻ ሳይሆን አሁን ለክዥሪ ብራንድስ ለልብስ እና ሉዩታን እና ምናምን የሚባሉ እንደዚህ አብለጭልጭ ስቴድ እና ምናምን እነሱ ነገሮች ለማን ነው የሚሸጡት ለምታስበው ለሞኞቹ ማለት ብር ኖሮት ፍሌክስ ለማድረግ ለሚፈልግ ሰው ነው ይሄን ማስተላለፍ ታውቃለህ አብዛኛው ሚሊዮነሮች ምናምን ውጭ ሀገር ስታይ ኢኒንጃ ብራንድ ያለው ነገር አርገው አታስተውላቸው ማንንም አታስተውላቸው አታስተው ለምን ኢምፕረስ አታደርገው እንደዛ አርገው ሁሉም ሰው ሚሊዮነር ነው ጓደኞቻቸው ስለሆነ እንደዛ ሆኖ እኔ በተለይ እዚህ ሀገር እየኖርኩ ነው ማለት እኔ ብራንድ ያለው ነገር ባል ባላረግ ደስ ይለኛል ማለት ነው ለምን ታውቃለህ ብራንድ ያለው ነገር አብዛኛው ፌክ ነው ሊክ ሁጭ ሀገር አንጻር ፕራይሱን ስትየው እዛ ያለው ፕራይስ እናዚ በምንም ታመረ ይገናኝም እና አንዳንድ ማርኬ ሌሎ ጫማ ብታረግ ምንም አትሆን ይሻላል ማርኬ ሌሎ ቲሸርት ብታረግ ምንም ለምታቃለ አላውን ለምሳሌ ብዙ ፌክ ሉቪቶን ምናምን ባጎች የሚያረጉ ሴቶች አሉ አብቷላ the most fake ነው ግን በቃ ኢቭን ውጭ ሀገር ሰዎች ሲመጡ እንዴት ችለውት ነው ብሎ ነው የሚያስቡት እና ያ አይለይስም ግን አይተውት ለክ የሚያቁ ሰዎች አይደሉም የሚያቁ ይፈልጉ ይወቁ እንዴት ቻላችሁት ብሎ ነው የሚያስቡት መጀመሪያ ምክንያቱም ላይክ አብዛኛው ቻይና የሚሰራው በሆነ 90% ስለማትለየው እኔ እንጃ አሁን ፊላ ብራንድ እኮ በቃ አሁን እዚህ ሀገር እኔ እንጃ የሚለብሱት ያለ አይመስለኝም ፊላ በጣም በጣም በስቷል አፊኩ ሙድ ሲይዟል ነበር እንዴ ያ መቼም ሀበሻሚሞች ጉዳቸው ጉድ አይደለም ይሄንን ፊላ ልብስ ቀጥቅጦ አረባክ ለካለ ካለስ ከታች ሙሉ ፊላሉ እና እንደ ሪፍት ቫሊ ኢቭን ኦሪጂናሉ ራሱ ቢኖር ኮንፊደንስ ያጣጣል አጠረፍ አይ በኋላ እንደርስበታል እንሱ ጋር ባክ ከኮንታክት ክሬት ከማድረጋ ወይም ፕሮዲስ ከማድረጋ ታይዙ ለምሳሌ አሁንኛ ብዙ ጊዜ እኛ ራስ ኮሜንት ላይ የሚገጥመን ነገር ምንድነው የውጭ ሀገር አይታችሁ ነው ኮፒ ፔስት የምታደርጉት ያ እሱ በጣም እንደው ታቃለ የዚህ ነገር በጣም ያስቀኝ ነገር እናንተ ላይ ደግሞ በብዛት አብዛኙ እንትኑ ሀፕን ያደርጋል ብያስባለሁ ያው ምን ተቃለ አሁን ለምሳሌ ድሮ ኮፒ ፔስት ነው ባለው ነገር በጣም ላይክ አሁን ኢትዮተሊ ቲክቶክ ሳይመጣ በፊት the most big deal ነገር ነበር ቲክቶክ ከመጣ በኋላ ኦልሞስት ቲክቶክ ማለት እንደ ትሬንድ አረጉት ኮፒው ቁጣላ ኢቭን ሊትራሊ ራሱን የሰራ ሀበሻ ቨርዥን ብሎ ይለቀላል the most damn ነገር ነው ግን እኛ በዛ ሰዓት ምን ሰራይ ነበርው በጣም ምን ለውጦ ነገር አለ ስትቀይረው ወደዚህ ስታመጣው ከካልቸሩ ጋር ነው መቀየረው እንጂ ቀጥታ ራሱን አታመጣው ስሰራው ማለት ነውና ኮፒ ፔስት ናምን አሁን ለምሳሌ እኔ በእውነቱ ይሄ አዲስ አይዲያ አለ ብዬ ማመን ሰው አይደለም ሁሌም የሆነ አየር ላይ ያለ አይዲያ አለ አንተ መገልጽበት ወይ ነው አዲስ የሚያስብለው አይዲያው ማለት ነው አሁን ውጭ ሀገር ላይ ካየ አሁን እኛ በዛ እንትን ሰርተን ነበር ቲንደር ኢን ሪል ላይፍ አይነት ውጭ ሀገር ላይ ያን ቪዲዮ ሚሊየን ሰዎች ይሰሩታል ማንንም ኮፒ ምናምን ያላቸው ሁሉም ክሬተሮች ይሰሩታል በቃ ታመጣዋል ምክንያቱም አየር ላይ ያለው አሁን ለምሳሌ ውጁ ራዘር የሚባል ጌም አለ ሁሉም ይሰራዋል አይቷል ተመሳሳይ ነገር ግን አንቲ ኢንተርፕሪት ታደርግበት ፊልም ስንት አይነት ፊልም አለ ውጭ ሀገር ተመሳሳይ ፕሎት ያላቸው ቁጥዋለ ተመሳሳይ ፕሎት ያላቸው ግን ምንም እንት ነው ይባላል አንዳንዴኛ ጋ የኛ ሀገር በቃ ይሄ ምን ልበል ሁሉም criticize ለማድረግ ስለሚሞክር ያንዳንዱ ነገር ሃንድል ለማድረግ ይከብዳል ከሰማጨው ሰማይ ቅርቡ ነው አዎ ግንኛ ምን ተቀላ ከቲክቶክ ከመጣ በኋላ ደግሞ ያንዳንዱ ኮፒ ማድረግ ጀመረ ከዛ በኋላ ያን ረሱት እኔ ባይገርም የሆነ ሰሞን ላይ ቦትል ፍሊፕ ቦትል ካፕ ምናምን ቻሌንጅ ነበር እና እኔ ቀድሜ የለቀቁት ቪዲዮ ነበር እኔ ከለቀቁት አንድ ቀን በኋላ ውጭ ሀገር ሌሌ ፖንስ የምትባለውን ቫይን ስታር አወቃት ሌሌ ፖንስ ነው ኢንስታግራም ላይ ያለችው እሷ ተመሳሳይ የለቀቀች ሰው እኔ ላይ ከሳይተንም ወለ አበሻማ እንዴት መጀመር ያደርጋል ይሄን ራሳችን እና እኔ ራሱ ግራ ገብቶኝ ማለት ነው ከምር ሰርቷል ሰርታለች እኔ ገብቼ ሳይው የኔ አንድ ቀን በፊት ነውና ለክ ስለ አይዲያ አዲስ አይዲያ የለም ኢቭን አይዲያ የሚደጋገም ብዙ አለ አሁን ለምሳሌ እኔ የሆነ ቪዲዮ አስቤ መስራት አለብህ ማለት ቪዲዮ መታስቡ ካላችሁ ማለት ነው መስራተ ግዴታ አለ ለምን ያንን አይዲያ የሆነ ሰው ባላሰበው መንገድ ይሰራልና አንዳንዴ እኩል ለተለቆላት ይችላል ተመሳሳይ አይዲያ በሆነ በአምስት ደቂቃ ልዩነት ነው ከዛ በኋላ ቀድሞ የለቀቀው ያ ከሆነ ወይ ደግሞ ያንተን ቀድሞ ካየ እርስ በርስ ኮሜንት ላይ ማይክል ጃክሰን ምን እንዳለ ታውቃለህ ለሊ 9 ሰዓት ላይ ነው ምናምን
ያው ሲባል ነው እንግዲህ ከኔ ከራሱ አፋርሰው ሰሞን ግን ለሊት 9 ሰዓት ላይ ምናምን ነቃና የሆነ አይዲያ መጣለት ዘፈን ማለት ነው። ወዲያው ፕሮዲውሰሩ ጋር ደወልና አሁንኑ ሪኮርድ እናደርጋለን። አራሶ ይጧት እንኳን አይ እኔ ጋውን ከመጣማ ቀድሞኝ ፕሪንስ ሪኮርድ ያደርጋል። ስለዚህ ፕሪንስ ታቋለ ጋዘፋይ እሱ ቀድሞ ሪኮርድ ሳያረገው እኔ መቅደም አለው። ስለዚህ ቀድሞ ሪኮርድ ላይ ነው አሁን ዘ ሴም ቲንግ ሃፕን ቱ ዩ ማለት ያ ምን ዲኖ በቃ ግድ አሁን ላይ አይዲያ ካለ ጊዜ ሳሰጠው በሰር ይሻላል። ስክራቱም የሆነ ሰዓት የጊዜ ጉዳይ ነው እንጂ ያንን አይዲያ የሆነ ሰዓት ይሰራል። ለምሳሌ አሁን አንተ ይሄን ፖድካስት ስታስቡት ወዲያው ባገቡበት በቃ ምንም ቀሳት ጠብቁ ምን ሳጠብቁ ባጀምሩት ኖሮ በዚህ ስም ሌላ ሰው ሊመጣ ይችላል። እንዴ ያው ዴፍነት ነበር እንደዛ ከባር ነበር ከባር ነው እይ ምንም ሰው አያስበውም ልትሉ አይችልም። ስለዚህ የሆነ አይዲያ ካለ በምንም በምንም ማድረግ ፈጥነ ቀድመ ብትገኝና እንትን ብታረፉ ይሻላል። ግን ሁሌ ለማርኬት አንደኛ መሆን ጥሩ ነው ብለ ታስባለ? በዚህ ሀገር አድቫንቴጅ አለ። በዚህ ሀገር አድቫንቴጅ አለው ግን በዚያ ሀገር ሎጂክ መቅደም አለብ። አትሊስት ቀድመ ቀጣዩ ላይ ብታስተካክል ይሻላል። ለምን አስበህ በጀት ቁጭ ከመትል እነዛ ሰዎች ከዛ በኋላ ይመጡት ሰዎች ይውታላ ከሰሩት በኋላ አንተ ድጋሚ ብትሰራው ያው ኮርጀ ነው ከሷ አይተ ነው ሚለህ እንጂ ይችላል አርጋ ያው መስራት ይችላል ከሚላል። ለምሳሌ አሁን ቭሎግ የሚባለው ኮንሴፕት አለ። ቭሎግ አሁን ምንም የማን አይዲያ ነው ምትለይ አይደለም ግን የሷ አይዲያ ነው አንድ ሷ አይዲያ ነው ቭሎግ ገብቷል። ምናልባት እኔ ቭሎግ ምለው ካሲ ምናም ካሲ ኔትናም ስሙን እንጃ ያዘለኝ ብቻ ዩቲዩበር አለ በጣም ይገራርም ቭሎግ የሚሰራ እሱ ቀርሟል በያስባል ዩቲዩብ የመጀመሪያ ስለገባ ከዛ በኋላ እና ዴቪድ ዶብሪክ ምናምን አሉ ከዛ እና ሎገን ፖል ምናምን አሉ በቭሎግ ማለት ከዛ በኋላ ወጣለ በቭሎግ ያንን ኮፒ አርጋ ነው ሊባል ይችላል መጀመሪያ ላይ ቭሎግ ራሱ ግን ላይክ አይዲያው ራሱ መጀመሪያ ሪያሊቲ ቲቪ ሾውን ፓሪስ ሂልተን ምናምን እዛን ሲጀምር ያ በቲቪ ሆነ እንጂ ያደረገ ኢቮልቭ ኤግዛክትሊ ኢቮልቭ ያደረገ የሚመጣ ነገር ነው። አንድ አይዲያ ከሌላ አይዲያ የተወራረሰ እንደዛ ነው ችግር የለም። ሶ የሆነ እኔ በቃ ዋን ነው አየር ላይ የሚይዘው ነገር በቃ አዲስ አይዲያ የሚባል ነገር የለም። አንተ ኢንተርፕሬት መታረብ አንተ መገልጽበት መንገድ አዲስ ያስብሏል ኤክስኪዩሽን ያ እንደዛ ነው። ስለዚህ ሁለተኛ ላይ ምናምን የመጡት ተበሉ ማለት ነው። እዚህ ሀገር ላይ ነው ግን እዚህ ሀገር ሎጂክ ላይ ሁለተኛ መጣ ተበላህ ነው የሚያስብል። አንተ አይነት ኮንቴንት ተምሩ የሰራ ማንን ታቃለ ማለት እንደ ሮል ሞዴል ይሁንላችሁ ዩቲዩበሮች ብዙ ሰዎች አሉ። ብዙ ሰዎች ሮል ሞዴል ብለው የሚጀምሩ ልጆች አሉ። ብዙ ሰዎች አሁን እንደውም ወደፊት ምንድነው ከተሳካ በእኔ ስራውን ብዙ ማቃቸው ጎብዝ ልጆች አሉ እና የሆነ እንደ ኮርስ መስጠት እፈልጋለሁ ማለት ብዙ እውቀት ኖሮኝ ሳይሆን የማቀውን እኔም ከነሱ ማራለሁ እነሱም ከኔ ይማሩት ነገር አለ እነሱ እኔን ያግዙ እንዲያግዙኝም ያያረኩ እንደ ኮርስ መስጠት እፈልጋለሁ። ብዙ ነገሮች ታስባለ ያ ያ ግድ ነው። ለምን ታቃለ አሁን ላይ በጣም ብዙ የሚፈልገው ሰው አለ። ልክ እኔ ስገብቼበት ስለተሳካልኝ ያንተም ይሳካላል ማለት አይደለም። ለምሳሌ ይለያያል የሰው እንትን ግን ከምር ያሶ ፍላጎት ካለው ግን መንገዱን ብታሳየው የሆነ ይመጣል ብያስባለሁ። ምክንያቱም አይደለም እነሱ እኔ ብዙ አመት ቆይቼበት ዩቲዩብ ላይ ሆኜ ኮንሲስተንት ነኝ እዚ ኮንቴንት ክሬተር ኮንቴንት ክሬሽን ላይ ኮንሲስተንት ነኝ ብያላስም በጣም መሰንፍበት ጊዜ ይበዛል። ተዛ ወጣ ዩቲዩብ ላይ 7 አመት 7 አመት 7 አመት ኦጂ ነው 7 አመት ቆይቼም ነው ገና 200 ምናምን ሺህ ሰብስክራይበር ነኝ። ግን ያ ምንድነው ከኮንሲስተንት ችግር ነው ገብቷል። የሆነ ሰሞን በጣም ሰራና አሪፍ ይሄዳለው ከዛ እጠፋለሁ። ትልቁ ሰብስክራይበር ያለው ያገር ማን ነው? አቤል ብርሃኑ ዜናም ያነበው አቤል ብርሃኑ በግለሰብ ደረጃ አቤል ብርሃኑ አለ። አሁን ላይ ዶንኪ ቲዩብ ሰይፉ ቤቢስ ምናምን ሄዶ አለ። ሰይፉ ቤቢስ ዩቲዩበር ነው እንዴ? ያው ማለት የዩቲዩብ ኮንቴንት የዩቲዩብ ቻናል አለ ለብቻው አለ ለብቻው የሱ ለብቻው ነው ኬቢኤስ ነጠል ያለ ቲቪ ላይ የማይወጣ የሬዲዮ ስቴሽኖቹ ምናምን የሚለቀቁበት የራሱ ቻናል ላይ ወይ ከኢቢኤስ ፕሮግራሞች ጋር እንደላይ አይደለም የሚወጣ ኢቢኤስ ፕሮግራም ለብቻው ይሰራል። ኦኬ ሰይፉ ኢቢኤስ ለብቻው ይወጣል ከዛ ሰይፉ ኢቢኤስ ግን ምናልባት የሱ ዩቲዩብ ፔጅ እኮ እንደ ድርጅት ምንም ሊሆን ይችላል ምን ያው ግን እንደ ግለሰብ ከሆነ ያቤል ብርሃኑ ትልቅ ነው። ከዛ አሁን ሚኮም እየሄደ ነው። ሚኮም ይሄዳ 500 ምናምን ሺህ 600 ምናምን 667 ምናምን ሺህ መሰለኝ አሪፍ ሄዷል። ከሱና ካንተ ማን ይበልጣል? አይ እሱ በጣም ጎበዝ ነው። ማይኮ በጣም ጎበዝ ነው ማለት ኢዝ ኮንሲስተንት በቃ የሆነ ከምር የሰራ ሰው እንደሆነ እሱ ነው ይቻላል። እኔ አሁን በጣም ብዙ ኢንፍሉዌንስ የሚያደርጉኝ ከ
ኢንስታግራመርም ከቲክቶከርም ከዩቲዩበሮችም አሉ። በጣም ላይክ መቀናባቸው ሰዎች አሉ ማለት ጎበዝ ናቸው። ከዛ በኋላ የሆነ ሰዓት ሊሆን አሰብ እንዴ ለካኔ ይመችላል እንደዚህ ስለ ማለት ከራሴ ስንፍና አንጻር ስለማያቸው ነው መሰለኝ ሰዎቹን በጣም ኢንፍሉዌንስ ያደርጉኛል። በተለይ ይሄ ቲክቶክ ላይ ጎበዝ ልጆች አሉ እንደነ ቤኪያራ ኪሎ እንደነ ዩንዚማ እናምን በጣም ክሪኤቲቭ ናቸው እና አንዳንዴ በቃ ስራቸውን ሲያው በጣም ተመስጬ ነው ያው ቀንዴት ነው የሚሰሩታ ቀነቢል እናምን በጣም ደስ ይላሉ ሲሰሩና ያንዳንዱ ሰው አሁን ማይኮን በትለኝ ማይኮ ከማይኮ በተጨማሪ አቤል ብርሃኑ ይዝ በጣም ኢንፍሉዌንስ የሚያደርገኝ ሰው ነው። ስለዚህ ዜናም አለው አንድ 5 ናም ዩቲዩብ ፔጅ ነው ያለው ሁሉም ከ100 ሺህ በላይ ናቸውና የአቤል ብርሃኑ ያሳይ ምንድነው ዩቲዩብ ላይ አክቲቭ ኮንክና ዩቲዩብ ላይ ኮንሲስተንት ኮንክ ሁሌም ሰክሰስፉል ተሆናለ ማለት ግን ተስፋ ለመቁረጥ ነው ታዲያ የሚያሳይ ነገር። ማይኮ ደግሞ ከኔ በኋላ የጀመረ ሰው ነው በጣም ብዙ ነገሮች አንደኛ ድፍረትም ወሳኝ ነው። እኔ አሁን ፐብሊክ ላይ መቅረጽ በጣም ነው የምፈራው። ባለፈው የሆየው የቪዲዮ ላስቀርጽ ማለት ነው ችየው ነው የተጨፈርኩት አይመስልም ነገር ታለ አይደል ሼሙ ምናም ከዛ በኋላ በዛ መንገድ በእግር ያልሄድም ይያለው አረ ባክ በጣም ሼም ይያኔ እና ምና ማይኮ በጣም ኢንፍሉዌንስ ያደርገኛል እንደውም እነት ጎበዝ ነው እንደውም የሚገባውን መድረክ አንዳንዴ አግኝቷል ብዬ አላስብ። ያ በጣም ይደነቅ ነው ጎበዝ ነው ሁሉንም ነገር ግን በዩቲዩብ ዶክመንት ማድረግ ያለብህ መስሎ ይታያል ምክንያቱም አንዳንድ ቪዲዮዎችን ሳይ እንደ ብሎግ ነገሮችም አሉት ከዛ ለራስህ ሪአክት የምታረግባቸው ቪዲዮዎችም አሉት እና ደግሞ ፕሮግራሞችም አሉት ጨዋታው ፕሮግራሞችም እናም ከዛ ይሁዬ ምናምን አለ እና ፐርሰናል ላይፍህንም አንዳንድ ይታሳያልና የሆነ ህይወት ውስጥ የሆነ ነገር ማድረግ ስታስብ መጀመሪያ ይመጣል በእቺን ዩቲዩብ ላይ ታሳያለህ ምን መሰለህ እንዴት መሰለህ ይመጣል አሁን ለምሳሌ እንዴት ምታስበው አሁን እኔ ላይክ ከበፊት ጀምሮ ያስቀመጥኳቸው ያልሰራቸው ከሾርት ስኪቶችም እስከ ዩቲዩብ አይዲዎች ቁጭላል አንዳንዱ እኔ ካቅሜ በላይ ነው ማስበው አይዲዎች በጣም ትላልቅ አይዲ አስብና ያን ነገር እንትን ኤክስኪዩት ለማድረግ ይከብደኛል በጣም ይከብደኛል ለምን የሰው ኃይል በጣም ያስፈልጋቸዋል ኢቭን ከኔ በላይ ያሉ ሰዎችን ላገኛቸው ማልቻቸው ሰዎችን ቪዲዮ ውስጥ አስብና እነሱ ከሌሉ ይሄ ቪዲዮ አይመጣውም ብዬ ተዋስቀምጣለሁ ካቅሜ በላይ ደግሞ ማት ሰው ቪዲዮ ውስጥ እዚህ ቪዲዮ ላይ ያ አንድ 20 ሰው ፈልጋለሁ አንድ ስኪት ላይ ምናምን አንድ ሁድ መለቀው ስኪት አለ ሁድ ወይ ምናምን ይቀጥሎ ሳምንት መለቀው ስኪት አለ ፍስቶና ይሆን አሁን ላይ አግኝቼ ነው ሰው እንደዚህ ካቅሜ በላይ ማስባቸው አይዲዎች አሉና እኔ ሳስምድ ነው መጀመሪያ ያው እንዴት ነው የምቀርጸው ቪዲዮን አስባለሁ ይሄ ፐብሊክ መውጣት ያለበት የቤተሰብም ከሆነ እንደዚህ ቪዲዮ በቀርጽ ፐብሊክ መውጣት አለበት የለበትም ቢሆንም አስባው ምክንያቱም የተዝናነው ከሆነ አሁን ማጆሪቲ ፓይ ታይሙ እኔ ስቶሪ ምናምን አላረግም ስቶሪ ምናምን ማለት ላይፍ አይደለም የሆነ ቦታ ሄጄ በልቼ ምናምን ዴይ ቱ ዴይ ላይፍ ስላልሆነ አልቀርጽም ዩአሹ ነው መስለኝ ቭሎግ ማረገው ገንዘብ እንደማገኝበት ስለማቀ ኦኬ ታውቃለህ ኢቭን ቭሎጉ ላይ ያቀረስኩት ነገር ስቶሪ ማላረገው አንዳንዴ ዩቲዩብ ቪዲዮን ስፖይል ያረኩት ይመስለኛል ሰርፕራይዝ ነገር እንዲሆን አፈልገው እያንዳንዱና አሁን ትራቭል ቪዲዮ ካሰብኩ መጀመሪያ ማስበው ስፖንሰር አገኛለሁ ወይ ምክንያቱም ሁሌም ስትንቀሳቀስ ስማርት ሆነ ነው መንቀሳቀስ ያለብን በነፃ ማግኘት የምችለው ነገር ካለ በነፃ እሱን ተስባለ ኦኬ ስፖንሰር አንድ ማርፈበት ቦታ አለ ምግብ የሚችልኝ ቦታ አለ እንዴት ማፕሮች መታረጋቸው እነሱ አብዛኞቹ ራሳቸው አፕሮች ያደርጋሉ ከዛ በኋላ አንተ ጊዜና ታይም ምናምን ወስደን እንትላል እኔ በርግጥ በኢንካይንድ ብዙ መሰራጭ ስራዎች አሉ ያለ ገንዘብ የሚከፈል መሰራጭ ስራዎች አሉ ግን በገንዘብ ቢሆን ይሻላል ወነት ለምናገር ምክንያቱም የሚከፈል ገንዘብ ብዙ ነው ከሚሰጡ ሰርቪስ አንጻር ሰርቪሱም አንድ ቀን ምናምን ሰው አንዱ ለቀን ስለሆነ ምንም ለነሱ ግን አይጎልባቸውም እና ግን ኢንካይን የሚሰጡ ድርጅቶች ስላለ ለወደፊት ፊውቸር ፕላን አብረ እንድታስብ ኦኬ ብለህ ትቀበላለህ ከዛ ከድርጅቱን ለማስተዋወቅ ስትል ቭሎግ ትሰራለህ ሌላ ደግሞ ብራ ወጥተህ የምትዝናናበትን ቦታ ካለ ደግሞ አሪፍ የሚወጣው ቪዲዮ ነው ብዬ ካሰብኩ ቀርጿለሁ ከዛ በኋላ ያወጣውን ትዘኳለ ማለት ነው አሁን አብሮክ ያለው ሰው እንደዚህ ካሜራ እንደዚህ እየቀረስክ ነው ነገር ማለት ምንም አይሉም ማይንድ አደረጉ ስፔሻሊ ላይክ ፋሚሊ ምናምን ሲሆኑ ማለት ነው እሱ ነው አንደኛ ነው አሁን ብዙ ጊዜ ቭሎግ ማድረግ አሁን ሶሻል አንዛይቲ ያለብኝ ማለት ነው በጣም ሸመኛ ነኝ ቭሎግ ሳደርግ በዛም ቪዲዮዎችን ካየ እንዴ አለ ለምን እንደ ቪዲዮ ነው ማድረግ ኢቭን ማላቀው መኪና ውስጥ ከሆንኩ አልቀርጽም በቃ ማለት ማስጨንቀ ይመስለኛል መኪናውን ሶዬ ምናምን ከጎንና ብዙ ይሄ በዚህ ሰዓት ይሄን አመት ሙሉ ስንቀርጽ ብዙ ግን ጊዜ ብዙ ነገር ስለደረሰብን በቪዲዮ አንጻር ማለት ደስ ማይሎ ሰው አለ እንዲ ራስን እየቀረጽክ ዛጋ አትቅረጸኝ ራስን ነውና እንዲ እንደነ ነገሮች ስላሉ ሸመኛል ግን በፋሚሊም ደግሞ ደስ ማይሎ ሰው ይኖራልና ብለ አንዳንዴ አትቀርጽም ወር ፍሪሊ አትቀርጽም ነገር ግን የሆነ ያሰብከው ነገር ካለ ለሰው ደግሞ ወጥቶ
ኢንጆ ያረጉታል ወይ ያስተምራል። በተለይ እኔ ቤተሰብን ፍቅር ከቤተሰብ ጋር ጣም ክሎስ ስለሆንኩ ለሰው ምንም ያህል ቤተሰብ ላይ ምንም ቢኖርም ችግር ቢኖርም ከቤተሰብ ጋር ፍቅር መሆን ትችላላችሁ። ቤተሰብን በራስን ሼፕ እንደምታረጋው ጓደኛን ራስን አንተ ራስህ ሼፕ እንደምታረጋው ቤተሰብን ራስህ ሼፕ እንደምታረጋና ለምሳሌ እናቴ ቪዲዮ ላይ በጣም ነው የምታገዘኝ። ሳለላት ነው ቪዲዮ ንቅረጽ ምትለኝ። ለዛ እሱን ትቀርጻለ። ሌላ ዋንኛው ነው የምለው ማስተባቸው ሾዎች አሉ ተከታታይ እንደ ትሪቪያ ነገሮች እንደ ጀለሶ ጨዋታ ምናምን ነጠላማን ምናም የሚሉት ሾዎቹ ዌል እነሱ በቃ ጀስት ኮንቴንት ናቸው ለኪ ቶፕ ኮንቴንት መላቸው ናቸው እነሱ። ነጠላማን ምን ላይ ደረሰ ጠፋኩ። ነጠላማን አሁን አዲስ ትሬለር አለ ቲዘር ትሬለር ሲሆን ቲዘር አለ አዲስ ልብሱ ዛሬ ነው የሚታየው። እና ያ በሚቀጥለው አመት 2015 ላይ ፐብሊክ የሚሆን ነው ፕሮባብሊና በያስባለሁ ገና በያስባለሁ። ገና ግን ላይሆንም ይችላል ሊሆንም ይችላል ግን ከገና እስከ ፋሲካ ባለው ሰዓት ውስጥ ይወጣል በያስባለሁና ሰፋ ያለ ሐሳብ ስላለኝ ነው ተላማና አንድ አመት ነው ድረስ ቁጭ ያረኩት። እኔ የሰው ኃይልም ስላልነበረኝ ነው። አሁን ብዙ የሚገቡ ኢንፍሉዌንሰሮች አሉ ያናገርኳቸው ያሉ ቪዲዮስ የሚገቡ እና እስከ ሲኒማ ድረስ ለማሳየት ነው ካሜራም የጨመርኩት ለዛ ነው ብላክ ማጂክ ነው የጨመርኩት። ትንሽ ወደ ሲኒማ ያለ ኮንተንት ነው የምትሰራው ማለት ነው ካም በኋላ ከዚህ በኋላ ያለው ነጥናማን ቢያንስ አሁን 10 ደቂቃ ነው ከዚህ በኋላ ያለው ምናልባት ከፋ ከተባለ 10 ደቂቃው ጥሩ ነው ለምን ሰው እየጣፈጠው ሲያልቅ ይሻላል አንዳንዴ ሳይረዝም ምናልባት ከዚህ በኋላ 15 ደቂቃ ከሆነ ነው አንድ ኤፒሶድ ግን ከዩቲዩብ ላይ ከመለቀቁ በፊት የኔ ሐሳብ ሲኒማ ለማሳየት ነው። አንድ የተወሰነ ወር አንድ ወር ምናም ሲኒማ ታሳዩአለ በሲኒማ በታየ ሰዓት ግን እንትን ነው ከሲኒማው ብሩን አልፈልገው የሲኒማውን ብር ሳይሆንኔ ብዙ ቀዳለኝ ይሄ ልብሱ የነጠላማን ልብሱ ልጆች እንዲገዙት ነው ፈልገው ለይ ለክ ስፓይደርማን ምን ያሉ እንደሚገዙትና እንደሚጮቱት ይሄ በቦርሳ ላይ ተደጠ እንደዛ ነጠላማን የሚለው ነገር ብራንድ ማድረግ ስለምፈልገው ታርጌት ኦዲየንስም እነሱ ናቸው ማለት ነው። ታርጌት ኦዲየንስ ልጅ ነው ልጅና በተሰበም ገብቷል ከልጁ ጋር እንዲያው ምክንያቱም ሞር ኦፍ ነጠላማን ማለት ኢሴ ፓሮዲ ነው ፓሮዲ የሱፐር ሂሮ ፊልም ሆኖ at the same time አክሽን ኖሮ ታክሽኑን መሃል ለከ ኦቨር ኮሜዲክ ነገር ሊኖር ይችላል ነገር ፕሎቱ እንደዛ ነውና ኢቭን ይሄ ፎርዝዋል ብሮክ ሚያረክሰውን ማለት ካሜራ ላይ አናግር ይችላል መሃል ሊወጥቶ ከካራክተር ወጥቶ እንትን ከሰው ጋር ሊወራ ይችላል ማለት ሶ እንዲ ሪሌተብል እንዲሆን ነው ፈለው ጋሰው ጋር እና በመጨ በጣም የሚወዱት ምለው ኢንዲንጉ ላ ስፖይል ምንም ሳላደረገው ኢንዲንጉ ግን ሞር ፈኒ ነው ብያስባለሁ። በጣም ኢንዲንጉ አሪፍ ነው ብያስባለሁ። ከረጻው ምን ያለ ይሏል ቀረጻ ገና ነው ስክሪፕት አልቋል ቀረጻ ገና ነው ግን ጻፍከው ቢዙ ገ ስክሪፕቱን ራሴን የጻፍኩት ግን ሙሉ ነው መሆን ስለማልፈልግ በጣም ሰው ለመፈልግ እየሞከርኩ ነው ስለ አሁን ላይ ድጋሚ ስክሪፕቱም ይስተካከል ምናምን ሪካስት የሚደረግ ሰው ምናምን ስለማይጠፋ ውስጡ ይስተካከላል ሪሹትም ካንድ ከዚህ በፊት የነበሩት 5 ኤፒሶድ ሪሹት ካስፈለገ እንደዛ ስማል ግን የሆነ አሪፍ ነገር ነው ያሰበው። ሆነ እንዴት ነው በሲኒማ ለለቀ ያሰብከው? ሶ እንትን አይቷል ዛክ ስናይደር ጀስቲስ ሊግ እና ሚለውን ቡክ እንትን ቻፕተር 1 እና ያለ እንደዛ መሆን ይችላል። እኔ አሁን ኖርማሊ ነጠላ ማሳስበው 10 ኤፒሶድ ሲዝን 1 ብለ ያሰብኩት 10 ኤፒሶድ ማለት የመጀመሪያው 5 ተለቀዋል አሁን 5 ነው የሚቀር ስለዚህ የመጀመሪያውስ አሁን ሌግን ኮምፓይል አድርጌ ኤዲት ያደርኩታል የመጀመሪያዎቹ ማለት ነው እና እንደዛ ሳረጋቸው ኦልሞስት ወደ 60 ምናም ደቂቃ በላይ ናቸው እና ኦልሬዲ 30-40 ደቂቃ በነገር ነውና እሱ ኖርማሊ ላይክ ፊልም ነው ይመስለው እንደ ተከታታይ ይመስላል ሶ ሙቪ መውጣት የሚችለው ነገር ሙሉን አንተ ራስ ለመበጀት ታስባለ እ እንዴት ማለት በጀቱን በእሱም አንደኛውም እስካሁን ያቆየኝ እሱ ነው። አብዛኞቹ መጀመሪያ ሳናገራቸው በፕራይስ ነበር ያናገርኳቸው ሳናገራቸው ግን አይ በነጻ ብለው ነው የሚመጡት ሰዎች። እኔ ደግሞ ይሄንን ሲኒማ ማስሄድም ስፈልግ ኤክዚኪዩቲቭ ፕሮዲውሰር ካለ ብር ፈንድ እንዲያረግ ምናምን የቆየሁት ስፈልጋው ብር ፈንድ የሚያደርግ ሰው ቢኖር ስፖንሰር ቢኖር ምናምን ብዬን ያቆየሁት ለምን ከወጣ በኋላ አትሊስት ሁሉም በነፃ እንኳን ከሰራ በኋላ ለሁላችን የሚሆን ነገር ብናገኝበት በተለይ አሁን የልብሱ ሰክሰስፉል ይሆናል ብዬ አስባለሁ። ልጆች ቦርሳ ላይ የልጆች ደግሞ ልብሱን ለብሰውት ይሆን ሀገራዊ የሆነ ነገር ይላበሳል ብዬ አስባለሁ። ኢቭን ከተሳካልኝ አሁን ስናኮች ላይ ሊሚትድ የሆኑ ስናኮች ምናምን ሊያደርግልህ አሁን ግን ከባድ ማለት ሳስበው ወደ 8 ፊገር ምናምን የሚሄድብ ይመስለኛል። ያ ግን ያው አዋጭ ነው ያው ስፖንሰር ካገኘህ እኮ ነው እንደዛ ነው ግን አውትካሙ በእርግጠኝነት
ያዋጣል ምክንያቱም ስቲል ነው ማለት የኔ ፎን የኔ ተከታታይ ያሉ ሰዎች ናቸው ይሄን የሚያውት እና ጥላማ ነው የሚወዱት እስቲ የኔ ተከታታይ ያሉ ሰዎች ሁላ ነው የሚያውት ከሌሎቹ ኮንቴንቶች እሱን ይሻላቸዋል ለምን የሆነ አሁን ካሉት ይመስለኛል አብዛኛው የሚለው የራሴ ምንም አላስበልጥም አሁን ካሉት ከሚያውቱ ሲኒማ ገብቼ ከሚያው ይሄ ፊልም ይሻላል ለምን ኦሬዲ በቃ አይምሮን ተሳምኗል you don't care about the graphics ምንም ነገር አታስብ ምክንያቱም like it's a parody ና like በመጣው ነው አክሴፕት የምታረጋው ያ ነው ሰይ ሰው እንትን እንዲል ያረጋው አሪፍ ኮንቴንት በተለይ በረም ከሰራበት ያ the እያንዳንዱ ኤፒሶድ አለ የሆነ ሰዓት ላይ በጣም ሳድ ስቶሪ ኖራል ከዚህ በኋላ ሳድ ስቶሪ ላይ ደግሞ ማለት ነው አይ መሃል ላይ እንትን ይላል አጉል ኮሜዲ ኖራል እና like እንደዚህ አይነት እንትኖች ይዘቶች ስላሉት ስክሪፕቱ ምናምን ኦሬዲ አልቋል ላይ ቆየ ስክሪፕቱ ካለቀ አንድ አመት ምናምን ይሆናል ድጋሚ ሪቪዚት እናደርጋለን ታውቃለህ ከጨዋታ ሰንቺፕስን አይ አትጥራስ ስናኮች ምንም አይነት ስናክ አሁን አፕሮች አርጌ ከተቀበለኝ ስናክም ሆነ መጠጦች ጋር ሊሚትድ የሆነ ነጠላማን ፍሌቨር ምናምን ነጠላማ ኤዲሽን ተብሎ ለክ ያ ፊልም ይወጣ ሰዓት ላይ ከሲኒማው ኩል ሜድ ሰክሰስፉል ከሆነ ምን ቀጥለው ላይ ካሁን ውጭ ሀገር ፕራይም ምናምን እና ሎጋን ፖል ምናምን ያመጡት ሃይድሬሽን ድሪንክ ምናምን አለ ሶ እንደሱ አይነት ድረስ ሜድ ትችላለ ግን እኛ ሀገር አንድን ካምፓኒ እንደዛ ብለ ለማሳመን ቱ ማች ወርክ ስለ ለምሳሌ አሁን ፎክስ ለምሳሌ ለክ ከስፓይደርማን ፊልሙን የሚሰሩት ተቃለ መሸጥ ማስተዋቂያ ለመስራት የሁለት ሰዓት ማስተዋቂያ ነው ሊትራሊ ላይክ ሞስት ኦፍ ኦልሞስት 60% ገቢያቸው የስፓይደርማን ሻምሳቃ ቆሳ ምንዱ ለጻናት መጫወቻ ማርቨል እንዳለ ስቱዲዮ ሙቪዎቹ እንዳለ የሚሰሩት መጫወቻ ለመሸጥ ነውና አክቹሊ ላይክ ከቢያንተ ፕሮዳክሽን ራሱ የበለጠ merch እንዲሸጥ ለማድረግ ማስተዋቂያ ነው አለ በጣም ይረዳል ቢያስበለ ኮሚኩም ለነሱ ኮሚኩም አለው አብሮት ኮሚኩክ ሊሚትድ የሆነ አንድ የተወሰኑ ኮሚኩክ እንዲወጣው አስሊክ 20 ፔጅ ነው ለልጆች እንደ ቤር ታይም ስቶሪ እንዲሆነ ኮሚኩኩ ምንድነው አሁን ይሄኛው ነጠላማን የሚለው ሲሪየስ ወይ ሲኒማ እንዲታይ የፈለኩት ሲኒማ ላይ ታይም ይችላል ግን እንዲ ሄድ የፈለኩት እንደንተን ነው እንደ ስቴፒንግ ስቶን ነው ይሄኛው ነጠላማን የሚለው ለምን ሰው አሁን ሳይ በላይቭ አክሽን ሱፐር ሂሮ ፊልም የለም ኢትዮጵያ ውስጥ ይሄ ነው የመጀመሪያው ሶ ሲኒማ ላይ በተወጣው አሪፍ ነው ነው ከዛ በኋላ ከወጣ በኋላ እንደ ስቴፒንግ ስቶን ነው ከዛ በኋላ ወደ ፊት ላይ ልክ ትልቅ በጀት ኦር እንደ ፊልም እንደ ዋና እንደ ኦሪጅናል ፊልም ስትይዘው ኮንቴንቱ ምን ይሆናል ማለት ስፓይደር ቨርስ ነው ያታችሁታል አኒሜሽኑ ሲጀምር ላይክ ስለ ስፓይደርማን ምንም በቲን በተወሰነ ሰከንድ ኤክስፕሌን ያደርጋል አም ስፓይደርማን እንዲ ነው ከተላ ብሎ ከዛ በኋላ ሌላ ፕሎት ይሆናል ነጠላማንም ወደፊት የሚሆነው ልክ ነጠላማን ነኝ ፖሪ እንዲናገኙት እናም ብሎ የዚህ 10 ኤፒሶዶችን በአንድ ደቂቃ ምናምን ሪካፕ አርጎት ከዛ ሌላ ስቶሪ ላይ ቢግ ስቶሪ ሆነን ማለት ነው ዳስ ዘ ፖይንት እንደ ስቴፒንግ ስቶን ሆነ አልፈው ለሰው አሳይተ ሌላ የተሻለ ነገር ይመጣል እንደማለት ነው የዛሬ 5 አመት እስኪ ይሄን ጥያቄ ፕሮባብሊ ብዙ ጊዜ ሰምተዋል ግን የዛሬ 5 አመት ቢቦይ ቶም ይራሱ ነው ይታያል ሰላም እንስተመት ከነ ፐርሰናል ላይፍ ኤቭሪቲንግ መጀመሪያ በዛሬ እንስተመት ሰላም ነው እንተላል አገርሰላም አዎ አገርሰላም ይሁን እኔ በርሜ ልቆይ ይዛሬ እንስተመት በርግጥ እኔ ማሰበው ኦሬዲ የራሴ ቤተሰብ እንዲኖር ይፈልጋለሁ ወጣለ 5 አመት ብዙ ነው ስንት አሁን ወደ 24 ይልኩ ነው ኦኬ 28 ማለት ነው 29 ማለት 28 29 ሶን ምን አልባት አው በቃ የራሴ ቤተሰብ ኖሮኝ ልጅም እንዲኖር ይፈልጋለሁ በዛ ላይ ደግሞ በኢንተርቴንመንት በሶሻል ሚዲያው ኢንተርቴንመንት ዙሪያ ላይ ገነን ያለ ስም ኖሮኝ በተለይ በኤዲቲንግ ላይ ዙሪያ እንዲ ቢኖርኝ ቢደስ ለማን አሁን ያኔ በደንብ merch እየሸጠ ነው ሆፕፉሊ በቃ ምክንያቱም አሁንም ቢሆን ደስ ይለኛል ምክንያቱም ላይክ አይታወቅም በተቻለ አቅም ለሰው ምናረገው በቃ fair price እንዲሆን ከትርፉ አንጻር ኢምፓክቱ ነው ፈልጓል ያ ምን ነው የሚመስል ኢምፓክቱ በቃ ይሄ ስለ የሆነ ሰዓት ላይ አንዳንድ ቦታ ላይ ልጆች ሲጫወቱበት አይቻለሁ ነጠላ ማነኝ ምናም ይያሉ ዋው ሶ ያ ኢምፓክት ገብቷል አሁን ላይ ያለብ ይላስ ኢምፓክቱ ግን ሰፍቶ ልክ እንደ ውጭ ሀገር ሱፐር ሂሮች እንዲገን ፈልጋል ያ አይደለ ያ የሆነ ሲዱ ምናምን ነጠላ ማን ኮስተም አድርጎ የሚሄዱበት ማለት ይሄ ልክ የሆነ ሳሌት እዚህ ላይ አማርኛ ፊልም ማየት ያስጠላል አማርኛ ዘፈን መስማት አስጠልቶ ግን በጣም አማርኛ ዘፈን አሪፍ አሪፍ ሲወጡ ግን በልክ በሀገረ ባህል እንደምትኮራው ይሄም በቃ ልክ አማርኛ ሱፐር የኢትዮጵያ ሱፐር ሂሮ ብሎ
የሆነ ሰውች ሃይፕ እንዲፈጥረው ፈልጋል። ኤግዛክትሊ ያው ታርጌት ስቲል ለልጆች ነው ማለት ነው። ያው ተለክ ተለክ ላለውስ ደግሞ ምን አይነት ኮንቴንት ለመስራት ታስባለህ? ተለክ ተለክ አሁን ምን ታውቃለህ? ልጅ ለሌለው ልጅ ለሌለው ልጅ ለሌለው ምን ይችላል? ላይክ ገብቷል። አሁን እኛ እኔ በርግጥ ኮንቴንቴን ሳስብ እንዲገደብ አልፈልግም። ልጅም ትልቅ ሰው ምን ነው ቢካዝ ልጅ ወደደው ትልቅ ሰው ይወዳል። ሳይወድ በግድ ይወዳል። እንደዛ ነው ኮንሴፕቱ። ግን ትልቅ ሰው ደግሞ እንዲሆን ፍሪደም መስጠት ምናልባት ፍሪደም ኦፍ ስፒች ላይክ እንደፈለገን እንድንቀልድ ምክንያቱም አሁን ለምሳሌ ለትልቅ የሚሆን ኮንቴንት ያል ነው ምርጫ የሚለው እንደ ቲንደር ኢንሪል ላይፍ አይነቱ ነበር። እሱ ዶፕ ነገር ነበር፣ አሪፍ ነገር ነበር፣ አሪፍ ኢምፓክትም አምጥቷል። ከብቷላ ሚወዶ ሰው አለ ማይወዶ ሰውም አለ። ለዛ ነው መጀመሪያ ላይ ስትጀምር ዲስክሌመር እንዲ ለፈን ነው እንዲላብለ ታስጀምራል። ነገር ግን ከድሮ ጀምሮ ምለው ምን ልለውኛ ምድረው ዩቲዩብ ምን ሰራው ለአንድ ለ10 አመት ጀነሬሽን ለምን አሁን ያለው ጀነሬሽን አብዛኞቹ ላይክ አንደርስታንድ ያደርጉትም everything is bilgna no everything jilinet no everything ገብቷል አይደለ? ያ አንደርስታንድ አታረጉ። so ለወደፊት ያሉት ግን ከስር ያዩ የተሻለ ነገር ያዩ ስለሚያርጉ ልጆች ያንተ ኮንቴንት ለነሱ የሚገርም ነው። ከውጭ አንጻር ነው የሚፈልጉት ውጭ ሀገር ያዩትን እዚህ ሲያውቱና ወው ምናምን ይብረት። so ግን ምን ነበር ተይነበር? አይ ማው እንደዛ ነው በቃ ዋናው ሐሳብ ይሄ ነው። ግን እዚህ ጋር ጠይቀህና ቅድም ስታነሳው ነበር ከዛ የሚታዩ ሾዎችን ወደዚህ ስታመጣቸው በራስህ ባህልና ወደዚህ ቀየር አድርገህ ነው የምታመጣው ምናምን ብላ። ለምሳሌ እኛ ጋር ቲንደር ተለምዷል ብዬ አላስብም። አዎ አልተለመደ። ሶ ታዲያ ያ ከኛ ባህል ጋር ምን ያገናኘዋል ቲንደር? ቲንደር አሁን ለምሳሌ ቲንደር ምን መሰለ ዋን ነው ቲንደር ማለት ምርጭ ስሙን የቀየረው ለዛ ነው ቲንደር የሚጠቀመው ለኛ ሀገር አለ ብዬ አላስብም። ነገር ግን ምርጬ ምናምን ጀስት የሆነ ቺክን መንገድ ላይ ትሄዳለህ ፒክ አፕ ላይ ነው ቢሆን የሆነ ነገር ልትሞክር ትችላለህ። የሚመቻት ሴት ትኖራለች ወይ መቻት ሴት ትኖራለች። ዋን ኦፍ ፖይንት እሱ ነው። ኖርማሊ እንደውም ብናረገው ይኖረው መንገድ ላይ ጠበሳ እንዳለመቀጠል ነው እንጂ ድንጋይ ላይ ቁጭ ለሴቷ እያለፈች ሲሆን ሞር ይፈን ይሆናል። በሱ ዙሪያ ሁላ ማለት ግን ይሄ ነገር ብታላ ለከፋ የሚለው ነገርን እንትን የለብን ላለማጽደቅ ነው። ግን ሂውመር ነው እዛ ጋር ሄደ በተቻለ መጠን ደርቲው ነገር አለመብዛት። ምንድነው ኢምፓክቱ? ያኛው ቪዲዮ መጥፎ ኢምፓክት የመጣው ከዛ በኋላ እኛ ነው የተሰሩት ኦቨር አበላሹትና እኛም ደግመን እንዳንሰራው ሆነ። ሰርተዋል ከዛ በኋላ እንዴ በጣም ብዙ ሰዎች ላይክ እንጃ እኛ በጣም የኛ በጣም ክሊን የሆነ ነገር ነው። አዎ ቅኔ ነገር ነው። አዎ የኛ ቅኔ ነውና እንደዛ ነው መሆን ያለበት። ምክንያቱም በቃ ይሰዋላ እያየ እንጂ አሁን ለምሳሌ እኔ አሉ ሁለት ፓሮዲዎች ሰርቻለሁ። ፓሮዲዎቹ ቅኔ አላቸው ሁለቱ በደንብ በሰማቸው እያንዳንዱ ነገሮች ላይ አጣጣም ደርቲ ነገር ነው። ከዚህ ፍት የነበረው ደስ ይላል ሙዚቃም ቀኔ ነው ጣላና ሶ የምትሰራው አሁን እንደሱ አይነት ኮንቴንቶች ለወጣቱ የሚሆን ነው። ሁሌ ለልጅ የሚሆን ነገር አትሰራም። ግን ልጅም ሲያየው ሸፍነህ ነው ማለፍ ያለበት። ትልቁ ይገባል ልጁ አይገባም። እንደዛ ሆኖ ነው ማለፍ ያለበት። ደስ ይላልም ለልጆች ደስ ይላል ያ። አዎ ግን ልጆች ይሰፍኑታል። ግን ሊትራሊ ይገብታል ለልጅም ይሆናል ለትልቅ ሰውም ይሆናል። ምክንያቱም በቀጥታ ትርጉሙ ለልጅ ይሆናል በሚያቆው ኦኬ እንዲሞን ይችላል ብሎ ደግሞ ይገለብጣል። ሰው እንዳስተሳሰቡ እንዳስተሳሰቡን ኦፕን እንድታረጋው በቀን የሚያደርግ ተገልጿል። ኢትዮጵያ ውስጥ አሁን በቂ ዩቲዩብ ክሬተሮች ወይም ሶሻል ሚዲያ ኮንቴንት ክሬተሮች አሉ ለታስባል? በቂ ማለት አልችልም ወይም እሺ በቂ ከመለህ ላለው ኦዲየንስ ብዛት ጊዜ አለ ማለት ሞር ሰዎች ለመግባት ቦታ አለ ወይ? ምን ያህል አለ ቦታ አለ? ሀገር አሁን በጣም በሁሉም ነገር ላይ ታቻለህ እዛም አለ አይደለም? ምን እንደው ታቃለህ ቦታ በጣም አለ። ቦታውንም አልተነካም። ነገር ግን የሚገቡበት ቦታ ነው የሚያስነው። ምክንያቱም የኛ ሀገር ሶሳይቲ ክሪኤቲቭ እንድትሆን አያረገ። ለምን ለምሳሌ እኔ አብዛኛው ኮንቴንቶቼን ብሮጥቼ ነው የምሰራው። ብሮጥቼ ስሰራ ግን ተስፋ ያስቆርጣል። ከቪው ምናምን እንደምታስበው ለምን እንዳወጣው ተመልሰ በቪው አታገኘውም ምናምን ሶ ተስፋ ያስቆርጣል። አብዛኞቹም ደግሞ ክሬተሮች መጀመሪያ ላይ በቃ ዩቲዩብ ሲባል በጣም በቃ የሌለ ያበላል በደንብ ያበላል። የሚያበላው ሰው አለ በደንብ የሚሰራ ሰው አለ። እኛም የበላንበት ሰዓት በደንብ አሪፍ የሰራንበት ሰዓት አለ። ከዛ በኋላ ግን እንደዛ ብሎ ያስቡና ካሜራ የተከራዩ መስራት ይጀምራሉ።
ባላቹ ብትሰሩ አዎ ከዛ በኋላ ካሜራ ምናምን ወጪ ነው 1000 2000 ብር ወጣ ካሜራ ተከራይተ ላይትም ሊከራዩ ይችላል ሰርተ ሎት ካላ አይታይም ለዛ ነው ተመሳሳይ ኮንቴንት የሚበዛው የኛ ሀገር ችግሩ እኮ ብዙ አሉ ብዙ ክሬተሮች በቂ አይደሉም ስቲል ቦታ አለ ለአዲሶቹ ግን ሁሉም ይመጣና ወይ ቁጭሎ ጎሲፕ ነው የሚያወራው እንትዋለ ለምሳሌ የተወሰኑ ግሩፖች ቁጭሎ ሪአክት ስላረጉ ስላዋጣቸው እኔም ያዋጣኛል ብሎ የሚገባ ሰው ስተት ነው ብዬ ነው ማሰው ምናልባት ፔጅን ለማሳደግ ሊጠቅም ይችላል ግን ማወቅ ያለበት አንድ ፋንህ ያንን ከለመደው ሌላ ኮንቴንትን አየው ምን ነው የሚያስጠላ በቃ በዛ ሲያቀህና ምን ነው የሚያስጠላ ኮንቴንት ነው የሚለቀቀው ይላል ነውቷል ምንም ለምን የኛ ሶሳይቲ አዳፕት ለማድረግ ቀስ ይላል ነው ለዛ ነው እኔ ያንዳንዱ ቪዲዮቼ ቫሪቲ ያለው ሰው እንዲ ለምደ ነው አንዴ ጌም ታደርጓል አንዴ ቪሎግ ታደርጓል አንዴ የሆነ ያበደ ነገር ታደርጓል አንዴ የሆነ ሲሪየስ ነገር ታደርጓል ለምን ለረጅም ጊዜ አሁን እኔ ስለምቀልድና ምን ሲሪየስ ሳይዴን ማንንም አያውቀው የሆነ ሲሪየስ ሳይድ አለ ከጊዜ በኋላ ሲሪየስ ሳይዴን ያዩት መጥቶ እንዴም የነ ሳትሊ በጣም ቶማስ ቁም ነገረኛ አይደለም ብሎ በጣም ሰው ያወራ ነበርና ቁም ነገረኛ ነኝ የሚል ስኪት ሰራው ላይ ከአንድ 10 ደቂቃ ምናም ዘ ሞስት ዳም እንት ነው ቁም ነገረኛ ነኝ ያልኩ አይደለም ነው ኮንሴፕቱ ወጣ ላይክ ሰው እንት ለማለት እና እንደሱ አይነት ኮንቴንቶች አይዲያዎች በጣም ማስ ነው ያሉኝ ነገር ግን ሰው ላይው ይችላል ብዬ ማስቀመጣቸዋለሁ አንተ የትኛው ነው በጣም መስራት የምትፈልገው እኔ ሁሉንም ይመቹኛል መሰራቸው ኮንቴንቶች ለምሳሌ የትሪቪያው የትሪቪያ መሰራው ጥያቄ የሚጠይቃቸው በጣም የሚያዝናናኝ ለምን መቀጣጨው ቁጣትም ደስ ስለሚል ያራካል አልኩ እና አናናባቸው ትሪቪያው ላይ አልኩ ቤኪ መቅረት የለበት ቤኪ 4 ኪሎ መቅረት የለበት አውቆ ሚሳሳተው ነገር አለና ሲሳሳተውና ትሪቪያው ላይ ምን ነው አንድ ይቀራል ሁለት አንድ ይቀራል ከዚህ በኋላ ትሪቪያው ማለት መሰረው አንደኛው ላይ የሆነ ከባድ ቁጣት ነው ከዛ አምስተኛው ሁሉ ምንን ነው የሚቀጡኝ እኔን እየጠየቁኝ የቀጧቸውን ቁጣቶች ማለት ነው ሶ ያ ኢንተረስቲንግ ምን ይመስለኛል ግን ሞር ፓሮዲ መቀጠል ምናምን ፍላጎታ ላይ ፓሮዲዎች ላይ ምናምን ምክንያቱም ሞር እነሱ ስራዎች እኔን ስራ ሰጥቶኛል ቢያስባለሁ እና በአጠቃላይ ጨርስ ችግር የለው በአጠቃላይ ለዚህ ግን ለሰው ሁሉንም ነገር መሞከር ይችላሉ ላይክ አይገደቡ ነው አሁንም ቦታ አለ ግን ሁሉንም ካየስቲ አሁን ለዩቲዩበር ሲባል በአጠቃላይ ነው የሚወሰነው ዩቲዩበርማ ቁጭሎ ሰው ይገላል ሰው ያነሳል ትባላል ለምን የሆነ አንድ ቀብቶ አለ ለዜና ኮንቴንት አለ የፍቅር ኮንቴንት አለ የካፕሎች ኮንቴንት አለ የጌም ኮንቴንት አለ ሰው ያው የሚመርጠው ነው ሰው ምን ይመርጣል ግን ሰው ምን ይመርጣል ብለ ደግሞ ክሬቲቪቲን ታጣለም ከቶ አሁን ሰዓት ላይ የተወሰነ የሚታዩት ነው ተቃል ዜና አንደኛ ሁለተኛ የካፕል ሚካፕሎች ቁጭ አርገ መሰረው ቪዲዮ በጣም ያዋጣል ሶስተኛ ደግሞ ጎሲፕ ሳሮን እንዲሆና ብሪክቲ ሚለው ነገር በጣም ይታያል ሶ ሶስቱ ሊገድቡ አይችሉም there are millions ideas አሉ አንተ ኤክስኪዩት ታረጋው ከዚህ ጋር በተያዘ ግን ከቃጋ ምናን የሚነሱ ጥያቄዎች አሉ ቀደም ላይ ብለይ ለቶማስ ያላችሁን ጥያቄ ምናምን ብለ ከተጠየቁ ጥያቄዎች አንዱ ቃዎችን እንዴት ይገዛቸው ኬት ይገዛቸው የሚሉ ነበር አዎ ቆጪ ያው ባንክ ኮንቲ ነግራል ዜሮ ካ እንዳላው ኢንቨስትመንት ነው እንዳለ መሰራው ስራ ሞር ቃሌ ነው ማውጣው እና ቃሌ ሳውጣ ከመጀመሪያ ሰሞን ላይስ በመሰራ ሰዓት አርናቂዎች ይልኩልኝ ነበር የካሜራ ሞኒተር የካሜራ ቃዎች ምናምን አርናቂዎች ማይክ ምናምን ይልኩልኝ ነበርና በጣም ነው ደበረ ደስ የሚለው ገብታ እነሱ ስቴፕ እንትኔ የነ ስቴፕ አፕ አርገውኛል የመጀመሪያው ካሜራ ሲስተር ነበር የገዛችልኝ ልክ ጋና ዩኒቨርሲቲ መቀሌ ነበር አንድ አመት የተማርኩትና ወደ ፊልም እንት ነው ኢንተረስት ኖሮኝ ወደዚህ መግባት ጀመር እኔን ለማበረታታት ብላ ካሜራ ከዛ ብራዘር ስታንድ ገዝቶልኝ ምናም ተበቀኝ ኦኬ ግን ስቲል እንደዛ ተገዝቶልኝ ልመለስ ነበር ለማር ማለት ነው እግዚአብሔር ተመዝግቤ ምናምን ኮስት ሼሪንግ በልቼ ከዛ በኋላ በቃ ነፋዘረን ምናምን ኦኬ እንዳቋረጥ ነው የፈለጉት ግን አይ ለማር አትሊስት ዲግሪ ምይዝበት ትምርት ከዚ ስራ ጋር መሄድ ብዬ ማርኬቲንግ ገባው አዎ እንጂ አብዛኛውን ቃ ከሰራው ተማሩ መቀሌ መቀሌ ሲቪል ኢንጂነሪንግ ነበር የተመደብኩትና ሲቪል ላተብለ ነበር አዎ
አንድ አመት ተምሬ ያወኩ አይ ለማንኛውም ላይብረሪ የገባው አረ ላይብረሪ አልወድም ላይብረሪ በእውነቱ አልወድም ስፔስ ነው ተጣጣ አይ ስፔስ ነው አይደለም ሁሉም ላይብረሪ ሲገባ ዶርም ነው ይመቸኛል ባዶ ነው በቃ ዶርም ይመቸኛል ቶይ መጀመሪያ ሶስት አይነት ሰዎች አሉ ላይብረሪ ስፔስ እና ከድሮም ላይብረሪ ምናምን ደስ አይለኝ በቃ ቤቴ የኛ ስፈር ነው ሰላም አለው ምንም ነገር ለመስራት ሰላም ስላለው ቤት ቁጭ ብዬ ጭር ነው የሚለው በቃ ባነብ እንደዛ ስለነመርኩ ላይብረሪ ምናምን ከሄድኩ እንደማላነብ አቋሉ ብዙ ጊዜ ላይብረሪ ሄደን ለማስትሪክ ምናምን በቃ አናነብ ወይ ፊልም እናም አው ለዛ አንተ እንድታነብ ያረጋግን በተለይ ከሰው ጋር ስትገናኛላ ከአንተ ከጀለሰ ጋር ተገናኝተ ምን ይላል ትምርት ላይ ይወጣላ 10 ደቂቃ አንብበ አንድ ሰዓቱን ይወራን የሚያጠነውንም ትረብሻለ ለዛ ቁጭ ላይ እየተቀላለድክና እና የመጀመሪያውን የካሜራን ቤተሰቦች ናቸው ይገዙልኝ የመጀመሪያ ካሜራ ሲስተር ነበር የገዛችልኝ ናይከን D3300 የሚባል ካሜራ ነበር በጣም ብዙ ስራዎች በዛኔ የተሰራው ብዙ ስራዎች ኦኬ ከዛ በኋላ ኮቪድ ሊገባ አካባቢ አንድ ካሜራ ካነን አርፒ የሚባል ካሜራ ገዛው እሱን በራሴ ነው የገዛሁት ኦኬ እና አሪፍ ነበር እሱ አሁንም ስመጣቀመው እሱን በጣም ሌንስ የቀያየርኩ ነው መጣቀመው በምን ነበር ታዲያ የምትቀርጸው በፊት ከካሜራ በፊት ነው ከካሜራ በፊት ስልክ ነው ላይክ በስልክ ነው ላችንም የጀመረው ለዛ ነው ላይክ ለመጀመር አሁን እንደም ያሉ ስልኮች እንደም አሁን ያሉ ስልኮች በቂ ናቸው ግን አሁን ለምሳሌ አሁን አንድ አንድ ሰው ስልክ ምናምን ሲገዛ 100 ምናምን ሺህ ብር ነው ስልክ አይደለ አይፎን ምናምን አይደለ እና ላይክ እኔ ኮንቴንት ክሪኤተር ነው ብዬ ማስበው ሰው አይፎን 100 ምናምን ሺህ ብር ወጥቶ ሲገዛ አንደኛ ለ ኮንቴንት ክሪኤት ማድረግ የፈለገ ጌሙን ስቴፕ አፕ ማድረግ ከፈለገ 55 ሺህ ብር አሪፍ ካሜራ ካነንም 800 ዲ ምናምን አለ 55 ሺህ ብር አይ ስልክ እኔ ለምሳሌ እኔ ቆይቷል ይሄን 3 አመት ምናምን 4 አመት ምናምን ከገዛሁት ስልክ መቀየር ፍላጎት የለኝም ለምን አብዛኛው ነገሮች እኔ ከዚህ በኋላ ብታል ጌሙ ተቀይሯል ብዙ ክሬተሮች አሉ አንተ በመንደሩም ትለየው እኔ በመንደሩም ልለየው አብታል የካሜራ ጥራት የካሜራ ኳሊቲ ሲኒማቶግራፊ ላይ ምናምን መለየት ፈልጋለሁ ከሰው አንፃር አሁን ያሉት ስልኮች ግን ያ ካፓቢሊቲ የላቸውም ብለታል ያለ ስልክ ምንም ቢሆን ስልክ ነው መቼም እኔ ስልክ የካሜራን ኳሊቲ አይዝም ስለ አው ሰው አሁን ሁላችንም በስልካችን ስለምናይ ማተር ላይ አረግ ይችላል ግን በስክሪን ባየ ቁጥር ግን አንድ አንዴ ይደብራል እና የስልክ ከለራቸውላ ስልክ ኦሬዲ ከለሩ እኮ ደስ ጥሩ አይደለም ሮ ማረግ አችልም አክቹዋሊ አይደለም ሮ ፉቴጅ መቅረጽ ይችላል አው ግን አይ ሮ መሆኑ አይደለም እኮ ሮ እኮ አይደለም አው ነይ አው ኒማ አግሪ አላረግም አይ ኮንቴንት ክሪኤተር እኮ ነው ማለት ለኖርማል ሰው አይደለም ኮንቴንት ክሪኤት ማረግ የሚፈልግና ጌሙን ስቴፕ አፕ ማረግ የሚፈልግን ምክንያቱም ከዚህ በኋላ ብዙ ትሄዳለህ ፊቸር አለ በዚህ ስራ ላይ ካሜራ 55000 ብር ምናምን አለ አሪፍ አሪፍ ካሜራዎች እሱን መግዛት ቢችሉ ከዛ በኋላ በዛ ሌላ ስራ ያገኝበታል ከዛ በኋላ ስልኩ መግዛት ይችላል በሚያገኙት እንደ ሆቢ ለሚጠቀሙ ሰው ስልክን ፎቶ ለማንሳት ምናምን ምናልባት ሃይ ኤንድ ስልኮቹ ሞር የተሻለ ጥራት ፎቶ እንድታነስ ያደርጋል ግን ለፕሮዳክሽን ምናምን ፖድካስት አሁን በ አይፎን እዚህ ጋር ቀረጽ ብትለኝ ምን እንደማደርገው ምን እንጃ ነው አይ ምንም ያየንም እኮ ያለም በስልክ በርግጥ ያው ብር ሌለው ሰውና ብር ሌለው ሰውና ሌንስ ምናምን ሁሉ አስፈልገም አሁን ይሄኛው ዋይድ ናም ስንፈልግ ሌላ ሌንስ ነው ራሱ ላይ ማረክ ትችላለ ግን ዙም እናንተ ማረክ ግን ሌንስ ቀያየረ ይሄን ካሜራ ሌላ አይነት ሲ መፍጠር ትችላለ እዛ ላይ ግን ላርግ ካልከ አዲሽናል ካሜራ አሉ የስልኮች ሌንሶች አሉ ባይ ዘ ዌይ የስልክ ሌንሶች አሉ አ አይደርሱም ትገዛለ ካለበለዚያ ባለው ነው ስታክ የምታረገው ያን ሁሉ ተሰማለሁ እኮ ዋይድ አንግል ምናምን አይ እነሱ ጥንስ የስልክም ታቃለ ስልክ ማለት ጎፕሮ አለ ስልክን ከጎፕሮ ጋር ነው ልታወዳድረው የምችለው ለምን ተመሳሳይ ፊቸር ነው ያላቸው ምክንያቱም አውቶ ኤክስፖዠር አውቶ ነው ስልክ ማለት ማኑዋል አይደለም መቀርጸው አውቶ ነው ማለት ራሱን አድጀስት የሚያደርግል ስልኩ ላይቱን ጨለማ ሲሆን ትንሽ ለማብራት ይሞክራል ያ ደግሞ በካሜራ ህጎች ላይ ኖይዝ የሚባል ነገር አለ ለምን ማኑዋል ሊስታርክ ላይት ናም ጨማምረ አይሶን በጣም እንዲ ኢንዶር ከሆነ ምናምን የሆነ ከ600 ሳታሳልፍ ምናምን ሻተሩን የሆነ ከ100 ሳታስወርድ ምናምን ስቀርጾ ይሻላል ለምዶን ታቃለ ኖይዝ የሚባለው ነገር ዙም ስታረጋው እንዲ ሚል ነገር አለ ካንትኖች ላይ ካሜራዎች በስልክ ስቀርጻ በእኛ ጊዜ ጎፕሮ አውትዶር ላይ አክሽን ካሜራ ስለሆነ አውትዶር ላይ በጣም አሪፍ ኢንዶር ላይ በጣም ያስጠላ ካሜራ ስልክ ይሻላል ኢንዶር ላይ ኦኬ አውትዶር ላይ ግን ከስልኩ ይበልጣል 5K ምናምን ድረስ ነው የሚቀርጸው ጎፕሮ ሶ ኢቨን ጎፕሮ በ30 ሺህ ብር ቢገዛ አንድ ሰው
ለቭሎግ ምናምን ለሌላ ስራ እንኳን ባይኖረው ለቭሎግ ምናምን ጎፕሮ ይሻላል ከስልክ። ኦኬ ለምን ታቻዋል እንግዲህ? አዎ አይ ካሜራ ነው ሰጀስት ማድረግ ለማንም ሰው ግን ያው ፍሌክሱንም የሚፈልገው ሰው ስላለ ነው አንተ ምናምን ሺህ ብር ስልኩም ይገዛ። አሳቡ ምንድነው ስልክ ላይ አሁን አዳዲስ ስልኮቹ ሮ ፉቴጅን መቅረጽ ይችላል ማኑዋል ሞድ ገብተም ራስ አጀስት ማድረግ ትችላለህ አይሱ ሸተር ስፒድ ነው ስልክ ስቲል ስልክ ነው ስልክ ስቲል ስልክ ነውና ስቲል ማኑዋል አርገን ስልክ ስቲም ስንቶቻችንን ማኑዋል አርገን ስልክ ላይ አለ የኮንተንት ፕሮ ሞድ ነው ማለት ነው አለ እንደዛ እሱ ግዴታ ሆነ ግን እስኪ ፕሪፈረንስ ነው ነገርኩ አዘን ኦፍ ዘ ዴ ፕሪፈረንስ ነው አይኑ አሁን አሉ ስልኮች ማኑዋል ሞድ ገብተም መቅረጽ ትችላለህ ሴቲንጉ ማስተካከል ትችላለህ ግን የካሜራ ሴቲንግ እና የስልክ ሴቲንግ ኢትስ ዲፈረንት ማለት ፊልም አይደለም እየቀረጽን ያለ ነው። ምንም ብትቀርጽበት ነው። አይ እኔ ማለት ዩቲዩብ ላይ ያሳይሃለሁ በአይፎን የተቀረጹ ፊልሞች አሉ በሳምሰንግ የሰናይንም ፊልሞች እኮ አሉ በስልክ የሚቀረጹ። እና አንተ የምትሰራበት መንገድ ነው ማለት የሚያደርገው እንጂ ስልክ ያን ያህል ዲፈረንስ አለው ብዬ ለመናገር ይከብደኛል። እንደውም ስልክ መልቲ ፋንክሽናል ነው። ኦኬ ከእንትን ይሄ አሁን ይዘውም በቦርሳ ነው ይዘውም ዞሮ ስልክ ኪስ ውስጥ ታደርጓል ከዚህ ማይተናነስ ይቀርጻል ሎ ላይት ላይ ምናምን በጣም ፐርፌክት ነው ማ ስልክ አዲስ ስልኮች እንጂ ካሜራው ላይ ፐርፌክት አይደለም ሎ ላይት ላይ ግዴታ ላይ አይ ፐርፌክት ነው ስለ ሪሌቲቭሊ ማለት ነው በጣም ይሻላል አይ መስማማው ነገር ታቃለ በርግጥ ማንንም ፊልም ሜከር የሚለ ካሜራው ሳይሆን ከካሜራው ጀርባ ያለው ሰው ነው የሚወስነው ከብታላ የምትሰራው ኮንቴንት ምክንያቱም አሁን በስልክ የሚቀርጽና አሪፍ የሚሰራ ልጅ ምለው ሚካኤል ፈለቀን ካወቃችሁት ቲክቶክ ላይ ምናምን አለ ሃይፐርላፕስ ቪዲዮ ምናምን ይሰራልች መላጣ ሶ በስልክ ብዙ ነገር ይቀርጻል ተምሯልም ውጪ የተማረልች ነው ጎበዝ ነው ከካሜራው ጀርባ ያለው ሰው ሚችል ከሆነ ስልክ ብላክ ማጂክ ለጀማሪ ሰጠ ስልክ ለፕሮብ ሰጠ በስልክ ያዘው ይበልጣል ያ ፋክት ነው ነገር ግን እኔምለው እንደ ኮንቴንት ክሬተር ፊውቸር ካለው አንድ ሰው ካሜራ ላይ ኢንቨስት ቢያደርግ ወደፊት ራሱን ነው የሚጠቅመው ለፊውቸሩ ነው እንጂ ምክንያቱም ስልኩ የነሳለ ይውጣል ቫሉን ያጣል ስልክ እየወረደ ነው የሚመጣው የካሜራ ኳሊቲ አይወርድም በተለይ እዚህ ሀገር ይጨምራል እንጂ አይወርድም ካሜራ ማለት ዋጋው ካሜራ ደግሞ እንደ ሌንሱ ይወስናል የሌንሱ ሌንሶቹ ናቸው ካሜራ አይኖቹ እንደ ሌንሱ ማለት ነው ሌንሱ በጣም እያንዳንዱ በቂ አየር ቁጥር በተለይ አሁን ይሄ እዚህ ጋር ያለው እንት ነው ዙም ሌንስ ነው ፕራይም ሌንሶች አሉ ዝም ፊክስድ የሆኑ ሌንሶች ማለት ናቸው እነሱ የተለየ ኳሊቲ ነው ያላቸው ሶ እንደ ሌንሱም ይወስኗል እና ስለዚህ ትራይ ነው ብለ ከያስከው ልትማርበት የምትችለው ሞር ካሜራ ብትይዝ ነው ስልክ ከመጥ ነው እንጂ ኦፍ ኮርስ ፊቸር ላለው ሰው ነው እኔ ይያልኩ ያለሁት እንጂ ለጀማሪ ለምንም ባላችሁ ነገር ጀምሩ ብራችሁን ከመጣውጡ ባለ ነገር ጀመረ ብዙ ስታገኝ ካሜራ ላይ ብትወጣ ምን ጊዜም ኢንቨስትመንት አሪፍ ነው ቀደም ያየን ነበር የሆነ ዘፈን ሰርታል እሱ ዘፈን ብቻ ነው ፕሮዲውስ ዳይሬክት ያደረከው ዳይሬክቲንግ ላይ ያ ብቻ ይነበርኩ እንት የሚለው የብለስድ ኪድ መታደል የሚለው ሙዚቃ ነውና ፕሮዳክሽኑ በእኔ ነበር የተሰራው ካሜራ ምናምን የያመጡት ደግሞ እንደ ኮላቦሬሽን ነው የብህር የሚባሉ ካምፓኒ እንደ ዲጂታል ማርኬቲንግ ኤጀንሲዎች አሉና ከነሱ ጋር ነበር የሰራነው ዳይሬክቲንግ ላይ እና ኤዲቲንግ ላይ ነበር የሰራሁት በጣም ይገርመኝ ነገር ምንድነው ባለፈው የሆነ ዘፈን ይያያል ከማይ ጋር ነው መሰለኝ ሆል ነው እንደዚህ ክብ ነገር ነው ከዛ ሰዎች ተኝተው እንደዚህ ካሜራ ከላይ እየቀረጻቸው ነውና ቁጭ ብለን ያያሰብነው የሰውዬ በምን ሲል ነው እንደዚህ አይነት ሾት ያሰበው በያሰበው ምን አይነት የክሬቲቭ ቶት ፕሮሰስ ውስጥ ቢገባ ነው ሰዎቹን ተኝታቹ እርጉስ ሴታለሽ ምናምን ከላይ ካሜራው እንደዚህ ነው እና እንዴት ነው ቪዲዮ ሲሰሩ ለምሳሌ ዳንሰኞቹ እዚህ ጋር እንትና እዚህ ጋር ይቀመጥ ምናምን ስትል ምን ያያሰባችሁ ነው እንዴት ነው ታስቡት እንዴ ታቃለ ሁሌም አሁን ለምሳሌ አንድ እኔ አሁን በጣም ጎበዝ ዳይሬክተር ነኝም አለም ጎበዝ ኤዲተር ነኝም አለም ዲሰንት የሆነ ስራዎች ጥሩ ነገር ግን ሰራለሁ ያስባሉ እና ሁሌ ምንድነው ዳይሬክቲንግ ሞና ኤዲቲንግ ኢንፍሉዌንስ ነው በጣም ብዙ ፊልሞች አያለሁ እኔ በጣም ብዙ ቪዲዮ ክሊፖችን አይቻለሁ በፊት በጣም ብዙ ሙዚቃዎችን ነው መበረማ ክሊፕም ሆነ መስማት አሁን ላይ ሞር ኦፍ ሙቪ ላይ ነው ማተኩረውና ኢንስፓይሬሽን ነው አብዛኛው ጊዜ አንዳንድ ውጭ ሀገር ያሉት አሁን እንዳልከው ክሊፕ ደግሞ ከአርት ጋር አርት የሚያይ ሰው ደግሞ በጣም ይጠቅማል ዳይሬክቲንግ ምናምን ቪዥዋላይዝ ለማድረግ እና እኛ ሀገር በርግጥ ብዙ ነገር ፍሌክሲብል እንዳትቶ የሚያደርግ ነገር አለ ሲጂአይ ነገር ብታስብና ያ ነገር ከምር ሪሊ ይመጣል እናም ብለ የተገደብክ ባለህ ነገር ነው መሰረው እና ክሬቲቭ ፕሮሰሱ የዳይሬክቲንግ ላይ ምንድነው መጀመሪያ ስቶሪ ነው የምታስበው ዘፈኑን ሰምተ ስቶሪ ታስባለህ አንዳንዴ ላይ ጀስት ሲምፕል የሆነ ስቶሪ አለ ጀስት ሲኒማቶግራፊ ላይና ሴታፑን አሳምረ ብቻ ሚያምር ነገር ዴሊቨር ለማድረግ ብቻ አንዳንዴ ደግሞ እንደዛም ዴሊቨር አድርገህ የተወሰነ ደግሞ ስቶሪ ቢኖረው ብለም ታስቡ ነገር አለ አንዳንድ ግጥሞችን በቪዥዋሊ ሪፕሬዘንት ለማድረግ
የምትጠቀመው ነገር ነው። ለምሳሌ አሁን አንተ ያልከው ክሊፕ አላቆም በርግጥ ግን እዛ ጋር የሆነ ሰውዬው ዳይሬክት ያደረገው ሰውዬ የሆነ ያየው አርት አለ ቦዳ የነኑ ሰደና ልክ እንደ ካስማሰ ማራናታ ይሰራው ምን ነበር የሚለው ባት ኢዘ ነነነነነነ ምንድን ነበር ዘፈኑ ቴድሮስም ምን አሁን ነው ይሰራው ኦኬ ሶስቱ ዳይሬክተሩ ክሪኤቲቭ ዳይሬክተሩ ጎበዝ ነው ማራናታና እንትን ያሰበው ምንድነው ኖርማሊ የሚያቀው ሂስትሪ አለ የሚያዩ ሂስትሪ ቡክ ላይ ያየው ነገር ኢንተርፕሬት ነው ያረጋው ያ አርትም ነው ፎቶ በቦቶም ባትኖር በመተያው ስሎች ምናምን ኢንተርቪንት ነው ህይወት ሰጣቸው ፎቶሽ ህይወት ለመስጠት ነው እንደዛ ነውና ሞር ከመተያው ከመታነበው ነገር አንጻር ይወስኗል የምታስበው ነገር ኦኬ ያዱም ክሬዚ ያው ሳይሆን ይወነሳለ በቃ ይሄ አይዲያ ከዚህ ጋር ቢገናኝ ለዚህ ግጥም ነው በጣም ከዚህ ፊት ለቴዲዮ ጭሱ ለሚለው የሚገርም አይዲያ ነበር ወለት በጣም ይገርም እህ ፓሮዲ ነው ፓሮዲ አይደለም ለክሊፕ አክቹዋል ክሊፕ በሰዓቱ ቴዲዮን አገኘው ስለነበር በቃ ፒች ለማድረግ ሞክሬ ነበር ግን ስቲል ለውጣላ እኛ ሀገር ብዙ ሰው አራዳ ሞንስ ላይ ሞክሪ ኢቭን አይዲያውን በሰጠውላ እኔ ብሎ ሌላ ሰው ሊሰራው ይችላል ዘን ሶ ዩ ሃቭ ቱ ቢ ኬርፉል ላይ እንጂ ሚገርም አይዲያውን ስቲል እሱን አይዲያ እንደ ተመሳሳይ ሙዚቃ ነው መጠብቀው ወጣ ተመሳሳይ ሙዚቃ ነው ለምቀው እና ተመሳሳይ ነገር ካለው ያን ተጠቀመዋል ለምን ስቲል አሪፍ አይዲያ እንደሆነ አቃለው ምናምንና የሆነ ስቲል አይዲያዎች አሉኝ ለየት ያሉ ካየው ካነበብከው ከሰማው ነገር ያ ለዚህ ለዚህ የሚጠቀሙ ታቃለ ብዙ ቪዲዮዎችን በተለይ ቪዲዮ ክሊፖች ይወጭ አገር ቪዲዮ ክሊፖች ማየት እና የፊልሞች ላይ አሉ ሳይኮሎጂካል ትሪለር የሆኑ ፊልሞች አሉ እነሱን ስታይ በጣም በቃ የኔ እንትን የሚሆነው ምንድነው መሰለህ አሁን በዚህ ጋር የውጭ ሀገር እንትኖች አሁን ስፔሻሊ ሪሰንትሊ የሚወጡት ክሊፖች እንዳለ በጣም ይወጡ ናቸው ያ በጣም ወጣ ያሉ ናቸው ከኛ ማህበረሰብ ጋር ስታዩ ከኛ እናውን አርጋ ስታይና ያንን አይተ ወደዚህ ስትመጣ አይከብድም ወይም በነዛ ኢንፍሉዌንስድ ሆነ ከዛ ወደዚህ ስትመጣ አው ግዴታ የነሱ መሆን የለበትም ግዴታ የነሱን አይነት መሆን የለበትም ገባይ አይ ለኢንፍሉዌንስም እኮ ልክ የነሱ እንደዛ የሆነ ኢንፍሉዌንስ ይኖረዋል አንተ ከዛ ያንን እዚህ ሪክሬት ላድርገው ስትል ወይም ደግሞ ያንን የሚመስል ነገር ላምጣ ስትል እዚህ ካለው ባህል ጋር ከማህበረሰቡ ጋር ትንሽ አያስቸግርም በእርግጥ ቀጥታ ላምጣው ልትል አትችልም ክሊፕ ላይ ከዘፈኑም አይመጣጠንም ከእንደዚህ ነገር ጋር አሉ የሚሞክሩ ሰዎች አሉ አንዳንድ ክሊፖች ላይ አሉ እኛ ሀገር ካስተዋላችሁ የሚሞክሩት ነገር አለ ግን አይመስጥም ከሙዚቃው ጋር ስታየው ያምራል ያየው ቪዲዮ ያምራል ግን ከሙዚቃው ጋር አልሄደም ልትል ትችላለህ ይሞክራል ግን እንዴት እኛ ሀገር ጋር መጣቃለ ባህል የሚለው ነገር ስላለ ብዙ ነገር በርግጥ ይገድባል በጣም ብዙ ነገር ይገድባል የባህሉን ሳሳን ጠብቀ ለሚድ ግን ሞሮፍ ምን ማረክታ ምን ማሰብ ትችላለህ መሰለህ የ2000 ነው የነበሩት ክሊፖችን አስተላላሽ ተቃላቸው ውጭ ሀገር በጣም የሚገርም ክሊፖች ናቸው ያሉት ማለት ስቲል እኛ ሀገር አይሰራም እንደዚህ አይነት ክሊፖች እና እነሱ ሞር አያለው ኦኬ የድሮ ክሊፖች ሰንትም ናቸው በጣም ላይክና ቀላል ሆነው ግን ዌል እንትን ዴሊቨሪው አሪፍ ስለሆነ አሰራሩ ሊያምራልና ግዴታ ሙሉ ለሙሉ መገልበጥ የለብም የውጭ ሀገሩ ግን አይዲያ ወስደ እንዴት ነው ኢንተርፕሬት ማድረግ ይችላል የካልቸሩን ሊሚቴሽን እንዴት ነው የምታየው ማለት ባህላችን አለ እንደ ኢትዮጵያኖች ደግሞ ባህላችን ትልቅ ቦታ ነው የሚይዘው ህይወታችን ላይ ያንን ነገር አንዳንድ ጊዜ አልፎ መሄድ ያስፈልጋል ብለ ታስባለህ አልፎ ሳይሆን የሆነ እኛ ጋር ይከብዳል ለማለፍም ላለማለፍም የሚከብድ ባህል ነው ያለን በእውነቱ ማለት አሁን በጣም ይከብዳል ለማለፍም ላለማለፍም የሆነ ማል ላይ ለምን አሁን ላይ እንዳልኩ ነው ለወደፊት ነው መሰረው ማለት ስቲል አሁን ላይ ትላልቆቹ የማይቀበሉት ነገር ስላለ እንትን ትላለህ ግን ትላልቆቹ የማይቀበሉት ለምንድን ነው ብለህም ደግሞ ማሰብ አለብህ ኋላ ቀር ሆኖም አይደለም ምናልባት ኋላ ቀር ሆኖ ነው ብያል አስብ ከምር እኔ የተሳሳትኩስ ቢሆንስ እሱም አለ አሁን የሆነ ኮንትሮቨርሻል አይነት ኤግዛምፕል ልስጥ በእኛ ሀገር ፊልም ላይ አሁን ለምሳሌ አብዛኛው ፊልም በቃ የፈለገ አይነት ኮንቴንት ቢኖረው ከ13 አመት በላይ ለሆኑ ሰዎች በቃ ተስማሚ ነው ገባህ ግን እንደዛ ተብሎ ያ እንትን የሚሰጠው ሴክሹዋል ኮንቴንት ስለሌለው ብቻ ነው ሐሳቡ በጣም ለጭንቅላት የሚከብድ አይነት አለ አሁን ለ13 አመት ልጅ ያንን ፊልም አይቶት የሚሰማው ሄቪ የሆነ ኢሞሽን ሊኖር ይችላል ያንን ነገር ግን ከግምት ውስጥ አንጨምረው ግን ላይክ ፊዚካል የሆኑ ነገሮች ምናምን ነገር ትንሽ አላ እንደዛ አይነት ማውራት ወይ መጠጣት ምናምን ነገር ካለ 13 አመት በላይ ይሆናል
ስለዚህ ነው ምንድነው በሐሳብ ያዋቂ አይነት ይዞት ምንድነው ይዘት ያላችሁ ፊልሞች ከሆኑ አይቀር ተግባራቸውም እንደዛ ቢሆን ሞር ሪሌተብል የሚሆን ይመስለኛል። ለምሳሌ አሁን በቃ ይሄን ፊልም ከ18 ዓመት በታች ሆኖት አዩት ይባልና ትክክለኛ የአደልት ኮንቴንት ይኖረው ካቱም የሆነ ፊልም ማለት የሪል ላይፍ ሪፕሊኬት ነው አይደለ? ምታደርገው ላይክ ሪል ላይፍ ነው። ፍቅረኛሞች ይሳሳማሉ፣ ሌላም ነገር ሊያደርጉ ይችላሉ። ያባ ያንን ነገር አሁን ፊልም ላይ ብታሳየው ምንድነው ጉዳቱ? ኦኬ ባይገርም ጥሩ ሐሳብ ነው። አይ ገና አልቀጥልልሃለሁ ከዚህ ጋር ያያይዤ ማለት ነው። አንድ እንደዚህ አይነት ነገሮችን ስፔሲፊክሊ ሰርች በማድረግ አንደኛ ላይ ነን ምናም ይባሉ እንትኖች አሉ፣ ዳታዎች አሉ። ስለዚህ ህዝቡ ያቃል በቃ ሲስ ይዋሻል አይደለ? ግልጽ ሎካል ኮንቴንት ይሰራል። ኖ ሎካል ሎካል ኮንቴንት ነው እናገኘው እሱ ሌላ ያ እንዳለ ሆኖ እሱ በቢዝነስ ውስጥ ብዙ ነገሮች ይታሰባሉ። ሎካል ወደዚህ ያቄ ነገሮች ግን ገባ። አሁን እንደዚህ አይነት ነገሮች አሁን ፊልም ላይ አንድ ፊልም እንደዛ ቢያደርግ በጣም ብዙ ባክላሽ ይኖርበታል። በእርግጠኝነት የመጀመሪያው ያደረገውም ሰውዬ ፊልሙ በጣም ሰክሰስፉል ይሆናል ሰው ያንን ለማየት ብቻ ብሎ ስለሚያውቃት ነው። ግን በእርግጠኝነት ሁለተኛ፣ ሶስተኛ፣ አራተኛ ያለ ፊልሞቹ በቃ ኖርማል ይሆን ይላል ገባ። እና አሁን ይሄ ከካልቸራችን ጋር ማሄድ ነገር ነው። ግን ቢኖርበት ጉዳቱን ያው ፐርሰናሊ አይታየኝም ነው ማለት እንደሆነ ይሄን ነገር ብናልፈው አንተ ምንድነው ያኔ የጌታ ምን እንደሆነ ታውቃለህ? አሁን እሱ ያለው ጥሩ ነጥብ ነው። ነጥብ በጣም አሪፍ ነጥብ ነው። አንደኛው ማነሳል በህንድ ፊልሞች ዙሪያ ነው። ህንድ ፊልሞች ላይ ለብዙ ለረጅም አመታት መሳሳም የለውም ነበር ህንድ ፊልሞች ላይ። ከዛ በኋላ አሁን ያሉት ላይ አለው ይባላል። በርግጣውን ላላይም ግን ይባላል አሁን ላይ መሳሳም መጥቷል፣ ትንሽ ነገሮች መጥተይት ጀምሯል ይባላል። እሱን ለመቀበል ትንሽ ተቸግረው ነበር። አሁን ላይ ኖርማል ነው መሰለኝ። ወደኛ ሀገር ደግሞ ስትመጣ ተሞክሯል። በጣም ብዙ ፊልሞች መሳሳም እንደዚህ አልጋ ሲኖች ናምን አሉ። እንትና ሰለሞን ቦጋለ አስተናጋጅ ሆኖ የሰራበት ፊልም ላይ ይቻለው ዲዲሞና የሚባል ፊልም ላይ ተሞክሯል። እንደዚህ የነበረ ነው። ምንድነው እግራቸው የሚፈራገጠው ለና አይተነውና ስለ ተሞክሯል አልተሞከረም አለም። ለዛ ነው አሁን ላይ ከሚሰራው ፊልሞች ትንሽ ቆየት ያሉ ፊልሞች 2019 ምናምን ላይ ነበሩ 1999 ላይ የነበሩ ፊልሞች ለመሞከር ደፋር ነበሩ። ብዙ ጀነራዎች ላይ ሆረር ምናምን ላይ ዛሬ ይሞከሩ ነበር። አዎ እና አሁን ላይ ምንድነው መሳሳም ስታመጣው ማለት ነው። የኛ ሀገር ከካልቸር በላይ ካልቸሩ ጥብቅ ነው። መሳሳም ላይ ምንድነው ያ ሰውዬ ትዳር አለው ለምሳሌ እሺ ከቷላ ምን ያህል እንደሚከብድ ነው ማለት ነው። ወንጭ ሀገር ላይ አክተሩን ነው መሰለኝ ወይ ልጅቷ ትዳር አላት ከቷል። ከዛ በኋላ ፊልም ላይ ተሳሳመች ከባድ ነው። ባሏ እንዴት ነው የሚጠብቃት? ይሄ ከቷላ ደብል ይበቃማ ማለት ደብል ሰፈርስ እቺ ባል ይያለ ከቷላ ደብል ሁሉ ሰው ያያት እንደዚህ ተሳሳመች። ኢቭን ነው ማለት አሁን ያገቡት አርቲስቶች አሉ እኔ እንጃ አልጋ ላይ ኮንፈርታብል ሆነ ይሰራሉ ይላስም በእንትን ከባላቸው ኔጋቲቭ ነገር ይመጣል ብሎ ያሰቡ ወር ከሚስታቸው ኮንፈርታብል ሆነ። ለምክንያቱም ውጭ ሀገር ላይ ስትሄድ ማለት ነው አብዛኞቹ ሪል ሪሌሽንሺፕ የላቸው ማለት የተወሰኑ እንደ ፍሊንግ ነገር ነው አንድ ሶስት ወር ምናምን ቆይተው ይለያያሉ። ሶ በውጭ ሀገር አንጻር ኖርማል ነው። ዴት ታረጋለ ከዛ በኋላ ብሬክ ታረጋለ ዴት ታረጋለ ከዛ ብሬክ ታረጋለ ታውታል። እሷም ተሳማለች ቪዲዮ ፊልም ላይ አንተም ተሳማ። ግን ኤክስትራ ነገር ስትሄድ ከባሉ ማንጻር ኢቭን ይሄ ፐርሰናሊቲያችን አንተ ለማየት ቢሆን ችግር የለውም ልትልቻለ። ግን አንተ አክተር ብትሆን ሚስታል ይሄንን እሱን ተው ስለመሳሳሙ ተውና ስለመሳሳሙ ተውና ፊልም ላይ አክተር ምንም ነገር ማድረግ አለበት። በፊልም ህግ ላይ አክተር የተሰጠውን ስክሪፕት ከተስማማበት ድረስ መሳሳም ካለው ሱሰኛ ከሆነ ፊልም ላይ ኔክዶ ነው መተብ ካለበት ያ የፊልም ህግ ነው። ከባህላችን ጋር ሄደም አልሄደም ነገር ግን ሱስ የለብኝም ሱስ ሳይኖርብኝ እኔ ፊልም ላይ ማጨስ ግዴታ ከሆነብኝ አልቀበለውም። ያንን ካራክተር ማጆሪቲ ሰው ነው የማይቀበለው ይሄንን ስብቷል። ግን ሄርባል ሲጋሬት ስናምን አሉ እሱ ሳይሆን አይ ነው ግን ስለ ሰው ነው ማለት ገብቷል። ማንንም አይቀበለው ካሱ ማውኒ አክተር የመሆን ፕላን አለኝ ወደፊት አክቲንግ ጉሌም ስክሪፕቱ አሪፍ ስኮነ የኔን ካሪር የገነቦትን ካሪር ማያበላሽብኝ ከሆነ መገባት ፈልጋለሁ። ነገር ግን እንደዚህ ካራክተር
ኢቭን እሱ ነው ጸጉሪን ለቆረጥ ይችላል አይደለ ገብቷላ እንደ ፐርሰናሊቲ ማትቀበላቸው ነገሮች አሉ ብዙ እንደ ፐርሰናል ላይፍ ላይ እና እንደ አድርግ ያረጋውም ይሄ ቢሆንስ የፊልም ኢንደስትሪ እንደ አድርግ ያረጋውሱ ሳይሆን እንደ ተመልካች ህዝቡም ችግር አለበት እንደ ተመልካች እንደ ፊልም ሰሪም ህዝቡን ተነቋል የፊልም የሚሰራው ሰው ገብቷላ ሰሪው ነው የተናቀው ወይስ ተመልካቹ ነው ተመልካቹ ተነቋል ግን እንዲናቀ ተመልካቹም የተነቀበት ራሱ ነው ምክንያቱም ለምሳሌ ፊልም ይወጣል ክሪቲክስ የሚባል ነገር እኛ ሀገር ብዙም የለም ፊልም ላይ የለም ጭራሽ አጥቶ ማንንም ወጥቶ ክሪቲክስ እናም እንዲ ገምግሞ የሚያሳየን ሰው የለም ላንዱ ከጻፈ ግን ጨረስኩ ማለት ነው ያ ዩቲዩብ ኮንቴንት አሁን ለምሳሌ ክሪኤተሮች አሁን እየመስራት ይችላሉ እኔ ማለት በጣም ብዙ ፊልም ስለማይ አንዳንዴ ሪቪው ባረግስ ምናም ቢያስባሉ ሪቪው ቢሰጥ ግን ማና ያለ ሪቪው ምክንያቱም ማጆሪቲ ማየው የውጭ ሀገር ፊልም ነው ምክንያቱም ሲሪየስሊ ሞሰድ ይጀምራሉ ሰዎች ያ የውጭ ሀገር ፊልም ነው በጣም ብዙ ያለውና አማርኛ ፊልም ለምን ድሮ ማታው ልባል ይችላል ምክንያቱም አንተ ኮረፊት ብሰራ አንተን ማየልህም ባላልና እኔ ጋማርኛ ስክሪፕትም ሆነ ምናምን ችግር አለው በያላስብ ዳይሬክቲንግ እና ኤዲቲንግ ላይ ግዴለሽነት ነው በያስባል ለምን ታቃለ በጣም ያስተውል ሰክሰስፉል ስራችን ከኢትዮጵያ ድራማ ነው ድራሞች ስቲል ነው መለ ስቲል ነው መለ ሰክሰስፉል ናቸው ድራሞች ምንም አይነት ድራማ ይሁን ለምን በየ ኤፒሶዱ አሪፍ ገንዘብ ስላለውም ይመስለኛል ገብቷላ እና ለገንዘቡ ብቻ እንደሆነም ታያለ እና ፊልም ላይ ለምን እንደዚህ ሰው አይጨነቅም አይ ቲንክ ኢንተርናሽናል ማርኬትም ያስፈልጋል አሁን ብዙ ሰው ያለ የሚያቆ ፊልም እኔ ዳፋ የሚባል ፊልም አለ ዘ ሞስት አሜዚንግ ፊልም እኔ ከኢትዮጵያ ፊልም አይቼ ስካውን ቃስለ አማርኛ ፊልም ከተባልኩ ዳፋ ምናላለሁ አላየ ካላያችሁት ይሁት እኔው አማርኛ ፊልም አላየም ግን ንቀው ምናምን ሳይሆን እንደ ተመልካች ተንቀያለሁ ይያስባለሁ አንዳንዴ ላይ ምንም ምንወዳቸው ኮሜዲ ፊልሞች ሁላ ምንወዳቸው ኮሜዲ ፊልሞች ሁላ እስከምንጠላቸው የدرسንበት ጊዜ ነበር ፓርታቸው በብዛት ቁጥርና ፓርታቸው ላይ የሌለም አይመስል ነገር እናያለን ስለ ኮሜዲ ኢቭን እዛው ስታቶቹ ፖስት ፕሮዳክሽን ላይ አይስተካከሉ ኮንቲኒቲ የሌለ ነው ምናምንና እሱን ስታይ ነው ቃ እኔ ማሻሻል አለብኝ ያው ወደፊታው ፊልም ኢንዱስትሪውን ቦታ አይሰጥም ለዛ ነው ታላሁን ሶሻል ሚዲያውና ዋናው ፕላትፎርም ላይክ ባቦቻ ስለምታቀል ሶሻል ሚዲያ አሁን ሃየርኪ ፓወሩን ያያዘ ነው ያለው ለምን አይ ካን ቢ ኢንዲፔንደንት ሆኜ ዩቲዩብ ላይ ፊልሜን መልቀቅ እችልና ዩቲዩብ ላይ ሚሊየንስ ታይቶልኝ የተሻለ ገቢ ያገኛለሁ ከዋናው ከሲኒማው ይልቅ ሲኒማው ላይ ግን ምንድነው ችግሩ የኛ ሀገር ላይ በተለይ ማንንም ሰው ይሄ ፊልም አክቲንግ ላይ ልግባ ብለ እኔ ሴት ካሎንኩ ማንንም ሰው እንደማያስገባኝ ያቃሉ መጀመሪያ የፈለጋ ችሎታ ቢኖርይ አታል እድል መስጠት ነው አንም ከመስራቴ በፊት በቦታው ላይ ሆኜ ቢሃይንድ ዘ ሲን ባይደስ ይለኛል እንዴት ነው የሚሰሩት የኛ ሀገር ምክንያቱም እንደ ኖርማል ስክሪፕት እንደምሰራው እንዳልሆነ አቃለሁ ኖርማል ስክሪፕት ምንም ያህል አብዛኛው ኢምፕሮቫይዝ ቢሆንም ስክሪፕት ያላቾ ስክሪፕት እንትኖች ስክሪፕቶች አሉኝ አሁን አሁን ያሉትና ሲን 1 ቴክ 2 ምናምን ይያሉ የሚሰሩት ነገር እኔ ኖርማሊ ቢሃይንድ ዘ ሲን ሰው ነው ሊገባ የሚችልም ብዬ ነው ማሰበው የተለያየ ነገር ይሰራል ቢሃይንድ ዘ ሲን ፊልሞችን ዳይሬክተር መሆን ትፈልጋለ ያ ዳይሬክቲንግ ኤዲቲንግ ላይ በደንብ ስለብ የነ ማርኬን አሳርፈ ማይድ ፈልገው ምክንያቱም አሁን አንተ እንዳነሳው እኔ 18 ፕላስ የሆኑ ስክሪፕቶች አሉኝ ያዘጋጃቸው ወደፊት ፊውቸር ፊልሞች የሚሆኑ ምናልባት ሾርት ፊልም ይሆናሉ ምናልባት ግን እንደምታገኝ ባናቀም እ 18 ፕላስ ማለት ግዴታ ሴክሹዋል ነገር መሆን የለበት ሞር ኦፍ ግራፊክስ እና ግራፊክ ላይክ ነገሮች ነው ኪካስ አይቷል ኪካስ ይደላል አሁን ከነጠቃማን ጋር በጣም መመሳሰል ይያል ኪካስ በጣም እኔ ግን ይሄ ኖርማሊ አንደኛ ሆረር ነው ኮንሴፕቱ ሆረር ነው ምንም ታይትሉንም ምንንም እንትማረግ አልፈልግም ለምን በጣም ብዙ አቅም ያላችሁ ሰዎች ስላሉ ከኔ በላይ ሊሰሩት ይችላሉ እና ሆረር ነው ሞር ኦፍ ልጆች ናቸው ካራክተሮች የሚኖሩት ሌላኛው ደግሞ የኔ ስቶሪ አለ እንደ ባዮፒክም አይደለም ጀነሩ ግን የኔ ስቶሪ አለ የፍቅር ስቶሪ አለ በጣም ኢንተረስቲንግ የሆኑ የፍቅር ስቶሪዎች ነው ያሉኝ እኔ ፊልም የሚመስሉት ስትነግራቸው አረ በጣም አንዱ መርተ ንገረን አናስጨንቀን አይ ሰው ጎዳሉ በፊልም ይሻላል ምን ወጣቃል በጣም ቀይረ ንገረን አይ ስም ምናምን አይደለም ማንንም ያቅ ብዙ ያካል በልክ ግን ምን ወጣቃል የኔ ፍቅር ስቶሪ ፊልም የሚመስሉ እንትኖች አሉ ሳወራቸውና እሱን ነገሮች 18 ፕላስ በሆኑ ኮንቴንቶች ከሃይ ስኩል ጀምሮ አሁን ለይስ ካለው ድረስ ነገር አላ በጣም ስቶሪው ኢንተረስቲንግ ነው ብለብሶ እንዲ ኖርማል ስናወራ ምናምን በጣም ኢንተረስቲንግ እንደሆነ አየሁት ያ ለምን ፊልም አይሆንም ወይ ተከታታይ ድራማ ይሆናል ወይ ደግሞ
sitcom ነው አይ ኖ sitcom like sitcom ኮና ፈኒ ሊሆንብን ነው ኖርማል ድራማ ረባከ የሃይ ስኩል ፊልም ከሃይ ስኩል ነው የሚጀምረው ጊቢ ላይ ምናምን ላይ የሚያልቅ አይነት ሙድ ዋው ነው ሐሳቢ ወር ትልቆ ነው ሊያልቅ ይችላልና ግን ወጣቱንም የሃይ ስኩል ላይፍ ሁላችንም እናሳልፈዋል ምናቀው ላይፍ አለ ጋርልፍሬንድ ይዛለ ምናምን እሱሱ ላይፍ አለ ከዛ ዛውም ደሞ የሚፈጠሩ ድራማዎች አሉ እና ኢንተረስቲንግ ለነበረ የዛ ሰዓት የነበረኝ ሮማንቲክ ላይፍ ፈኒና ኢንተረስቲንግ ሰው ሲዘም አረባክ ፊልም ነው እንዴ እና የሚያስብል ስላለ ያ ፐብሊክ ላይ ሲወጣና መጀመሪያ ያው ፍቃድ ጠይቃለ ስማቸው ራሱ እንዲሆን ምናምን እና ኢንተረስቲንግ ነው ያስባል እኔ ምን እንትን ፓሮዲ ምናምን ሲሰሩ እንትን ምናን አልደረሰባችሁ ባክላሽ ምናምን አይ አክቹአሊ ኮንተንቱን የሚሰራው ሰው ምናምን ነገር እንዴት እንደዚህ ትቀልዳላችሁ ምናምን ተብላችሁ አይ ወይ በሰው ሲቀልዱ ምንም ተቀለ ፓሮዲ ስትሰራ ፓሮዲ ኢዝ አሁን ላይ እንደውም የለም እንደ ድሮ አይደለም ፓሮዲ ቀርቷል የፓሮዲ ኤራ አልፏል ቀንሷል እኛው በዚህ ሀገር ካላስጀመረው ድጋሚ እንጂ ፓሮዲ ላይ ምን ተቀለ በቃ ሙዚቃ ነው ፈን ማድረግ ነው አንደኛ በዘፋኙ ፕሮሞት ያደረከው ነው በጣም አዎ ሁለተኛ ዘፋኙ ያዘፈን በሰዓቱ ሂት ስለነበር ነው የምትሰራው እና በሰዓቱ በዛ ሰዓት የነበሩትን ደግሞ ፍሎዎቹን ነው የምታሳየው የሱን ፈኒ ሳይዶችን አንተ የምታቆም መንገድ ትገልጸዋለህ እና ምንም አልገጠመ ምንም የገጠመ ነገር የለም ሶስት ሰርቻለሁ አይደል ሶስት ነው የሰሩት የልጅ ሚካኤል በቴዲዮና በስካትናቲ የልጅ ሚካኤል ባይሆን የዛሬ 8 አመት የተቀዳ ኦዲዮ ነው በቅርብ የዛሬ አመት የለቀቁት ቪዲዮን እና ፓሮዲ ምንም ስካውም ምንም ባክላሽ ላይ የለውም እንደውም አሁን ላይ አንዳንዱ እንደውም በቃ እንደ ተግባብተም እንድሰራ ይፈልጋል እኛንም አሁን ላይ ተስማምተን እና ሚልሳል ግን እንደዛ መሆን የለበትም ፓሮዲ ሲሆን just a surprise ነው የምታረጉ ድንገት ሰርቶ አንተ surprise አይደለም ማለት ነው አይ ሄድ ኦፍ ታይም ተነጋግራችሁ እንድትሰሩት ነው አዎ ሚያስብሳል ስራ ሊነገር ሚያስራልኝ አይነት ያው ዘፈኔ ነው ይገርም ማርኬቲንግ እኮ ነው ያው ግን come on ግን ላይክ ራሴ አስከፍለ እንደውም ፓሮዲ ማሰራት ነው እኔ አሁን ለምሳሌ ሊሳ ነገር አይደለም ፓሮዲ አናግሮኝ ሊሰራ እኔ ኖርማሊ በጣም ይሄ ቲክቶክ ላይ ሙዚቃን አስተውቅልኝ ምናምን የሚል ሰው እኔ ደስ እንዲለኝ ነው ምክንያቱም ቲክቶክ ላይ አስተውቅልኝ ሲለኝ ላስከፍለው ነው እኔ ደግሞ ሙዚቃ ስንት እንዴት ሰርቶ እንደሚያወጣ ስለማቅ ማስከፍል አልፈልግም ለሙዚቃ ዛ ብዙ ጊዜ ደስ ያለኝ ሙዚቃ ካለ ቲክቶክ ላይ መርጬ ይሰራል በራሴ ፍላጎት ነው በራሴ ፍላጎት ብዙ እንትን ስንዲሰሙ ያረኳቸው ሙዚቃዎች አሉ እንደ ሮባ ጁኒየር ራሴ ያናገሩ የሚወጣ ሙዚቃ ስለሆነ እኔ ላስተዋውቀው ለብየዛኔ የሰሩለት ታዛ አሪፍ ይደለት አለ የተወሰኑ ሰዎች ምናምን ኢቭን የቆዩ ሙዚቃዎች እንደገ መስተናሳ ቪዋቸውን ስቴ ይጨምራልና ሶ እንደዛ እንትን አለው ይያስባል አሁን ከብዙ ሰው ጋር ምናምን ተሰራለህ ዩቲዩብ ላይ ምናምን ከብዙ ቲክቶከሮች ጋር ኮንተንት ክሬተሮች ጋር እና እዛ ሳምሃው ገንዘብ ኢንቮልቭድ ነው ብያስባለሁ እዛ ውስጥ ገቢ ታገኝበታል አይደለ በቪዲዮ ያንን እንትን እንዴት ነው ከነሱ ጋር ስትሰራ እንትን ያለው አዎ ምን እንደው ተቃላውን ይሄ ክሬቲቭ ኮላቦሬሽን ላይ ማንንም ገንዘብ አይጠይቅም ኦኬ ክሬቲቭ ኮላቦሬት ነው እናረጋ ክሬቲቭ ኮላቦሬሽን ላይ እና እኔ ምንድነው እኔ ስሰራ አይዲያውን ሳመጣ እናንተ አይዲያ ካላችሁ እዚህ ቦታ አስፈቅጃለሁ እዚህ ቦታ እንስራ ነው ማለት አይ ግን ያው ሲለቀቅ ባንተ ላይ ሲለቀቅ ወኔ ላይ ነው አዎ ግን ክሬቲቭ ኮላቦሬሽን ላይ መታቀል ቦዝ ሳይድ ነው ቤኔፊት ማድረግ ምን ይችላል ቦዝ ሳይድ ማለት እሱም ከኔ ጋር ቪዲዮ ይሰራል እኔም ከሱ ጋር ቪዲዮ እንድሰራ ነው መጣረው ምክንያቱም ጥቅሙንም ስለሚጠቅመኝም ነው መጣረው እኔም እንደምጠቅመው ስለሚገባኝ ነው ማን አይዲያውን መሰጠው እንደዚህ አይነት ቦታ ይምድነው አብረ የተለያየ ነገር እኔ ለምሳሌ ስኪት መሰራ ከሆነ እሱም ስኪት ካለው ስኪት ይሰራል እኔ ቲቪ ቪዲዮ መሰራ ከሆነ እኔ ውጁራዘር ከሰራው እሱ የእንትን yes እና no ምናምን ይል ጥያቄ መስራት ይችላል ክሬቲቭ ኮላቦሬሽን እንትን ይለው ግን ብዙ ጊዜ እንደዛ ነው ማናገረው አንድ ላይ አሁን ያለ ነው እኛ ነን ማንንም ወደ ፊልም ኢንዱስትሪ ያስጠጋናል ብዬ አላስብም እኛ ግን የራሳችንን ኢምፓየር ቢልድ ማድረግ እንችላለን ብዬ ስለማስብ ነው ሁሌ እንደ አንድ ላይ ተሰብስበን እንስራ የሚል ሐሳብ አለ እንደዛ ነው ሐሳቢ ከነዛን ከዛ መጣል ነው መጣል ሳይሆን እነሱ ከነሱ ጋር እነሱ ኦሬዲ ብዙ ገብቷላ ያቆታል ብዙ ነገር ነው እኛ ኪፕ አፕ ማድረግ ነው ከዛ በኋላ ከበለጥን በለጥን አይ ትልቃቸው ኦሬዲ ኢናፍ ነው ግን አይ ቲንክ ለሙዚቃ ቪዲዮ ያለው ችግር ገቢና ወጪ አይገናኝ ስለዚህ እሱ ላይ መሰለኝ አሁን
ያን ያህል ወጭ አውጥተህበት የሆነ ፊልም አይ ብዙ ወጭ የለውም የኛ ግሪል እንደማየው ከሆነ ብዙ ወጭ የለውም 1 ሚሊዮን ያወጣል በትክክል ፕሮዲውስ ላድርግልትና ሚሊዮን ይወጣል ግን እኔ ብዙ ወጭ ያለው ቢይ አልስማማ አይ በትክክል ሙቪ አንድ ሙቪ እኔ በትክክል ፕሮዳክሽን ሰርቼ አሁን ያሉት ሙቪዎች ያመለ ላይክ በት ሞር አውጥቼበት ሰራለሁ ትክክለኛ ቆንጆ አድርጌ ሰራለሁ ለህ ስፔንድ ብታደርግ ገንዘብን እዛ ላይ አክቹሊ በሲኒማ መስመለሰ ይመስላል አትመልሶ በአሁን ሰዓት ለምን ነገርኩኮ እንደ ተመልካች ህዝቡ ተነቋል ሚያዩ ፊልም ላይ ማለት ነው ሶ ፈጣን የሆነ ፊልም ነው ወጥቷል እነሱ 1 ሚሊዮን ብር ወጥቶበት ያገኙበታል እመኔ ላ ያተርፋሉ አሁንምትማ ለብለባርገው ያተርፉበታል ለምን ምርቃት ተብሎ ስፖንሰርም አለው እኮ አንተ 1 ሚሊዮን ስትወጣኮ ከኪስ ብቻ አይደለም ስፖንሰር አለው ስፖንሰሩ ብቻው ላይ መልስልህ ወጥቷላ ወጣ አለ ያን አብዛኛው ፊልም እኮ ካስቷል ከሳምንት በስምንት ቀን ያልቀ ፊልም አለ በአንድ ወር ያልቀ ፊልም አለ ገብቷል ዩቲዩብ ኮንቴንት ብለው እግዚአብሔር ዩቲዩብ ኮንቴንት ላይ ሊፈጅብ ይችላል ግዜ እና ገብታለ ይሄ ምንድነው ይሄ ላይቲንግ ላይት አስተካክላለ ስራው ከባድ ነው እኔ ቀላል ነው አላልኩም ፊልም ኢንዱስትሪው በጣም ከባድ ነው ምክንያቱም አይደለም ፊልም ክሊፕ ስንሰራ አንድ ላይት አስተካክለ ካሜራ ላይ ቼክ አርገ አይደለም እንት ነው ክሊፕ ሙቪ ሲሆን ደሞ ሳውንድ አለ ተመሳተ በብዛት ቴክ ተወስዳለ ነው ቀላል ነው ሳለ ሳይሆን እዛሌ አብዛኞቹ አሁን ነው ማየው ችግር ነው ስክሪፕት ማጥናት ነው ላይ ሊከብደኝ ይችላል አክተሮቹ ስክሪፕት ያጠኑ ያ አንዳንድ ፊልሞች ላይ ከጀርባ ዳይሬክተሩ ሲነግራቸው ተሰማል አረ በስማ ሊትራሊ ነው ማለት ሳውንድ ኳሊቲ ሎ የሆነበት በጣም ብዙ አው እንትን እኮ ነው እንደው ታቃለ ለምሳሌ አሁን አንተ እኔ ደና ነኝ አንተ ግን ምን ሆነ ነው ብሎ ዳይሬክተሩ ነው አክቲንግ የሚነግር ከዛ አንተ ሱ ሰምተ ነው ያ አሉ ጎበዝ አክተሮች እንዳሉ ሆኖ አንዳንዱ ደግሞ እንዲ ፋስት ገንዘብ መሰብሰብ የሚፈልጉ ሰዎች አለ ሰማዋል አንዳንድ ሲኒማው ነው እኔ እንድሰማው አንተ ምን አይሞራል ነው እና አንዳንድ ደግሞ ይሄ መብራት ሲጠፋ ምናምን አለ አይደለ ሲኖች ላይ አንዳንድ እጃቸው ምናምን ሌላ ሰው ገብቶ ምናምን ስለ ኮመን ሚስቴኮች ሆኖ አሉ እኮ ግላዲየተር ላይ ምናምን ካሜራ ደቅ ብሎ ታያለ የማርቨል ፊልሞች ላይ ካሜራ ምናምን ደቅ ብሎ ምናምን ታያለ አንዳንድ ቦታ ላይ ግን ስተት የለም ወር ከባድ አይደለም ሳይሆን ማለት አንዳንድ ከቸልተኝነቱ አንጻር ነው ብዬ ነው ማስቡ ለምን ኤዲት ሲደረግ አይደለም እንትን እኔ ያው ኖርማል ቲኒሽ ስኪት ሰርቼ ነው ለብሶ ነው ማሳየው ማለት እኔ ኦሬዲ ሰርቼው የኔ ያስቀኝ ብዙ ጊዜ ወይ ቆይቼ ካዩንቲ ያስቀለ ካሉ ልልምችሎ እንጂ ለሰው አሰይቼ ምናምን አሪፍ ካለው ነው ኦኬ ብዙ ያለቀቃቸው ቪዲዮዎች አሉ ስኪቶች ዩቲዩብ ቪዲዮቹላ ሰው አስቸግሬ ምናምን የሰሩት ቪዲዮ አለ ከዛ በኋላ ሳይው እንደፈለኩት አልመጣም አይ ለምን ከተመልካች ለተመልካች ካለ ክብር ነው ያ ቪዲዮ ወደፊት ላይ አንተ ነው የሚገምት ዞሮ ዞሮ አንተ ነው የሚያጠቃ ያለፉት ጥቂት ወራት እንደመጥፋት ብለ ነበር ያ ያ ከዛ ያው ለምን እንደጠፋም ነግረናል ካሁን በኋላ እንደዚህ አይነት ነገሮች የሚገጥም ይመስላል ያው ህይወት ላይ ምንም ነገር አይገጥመኝም አታይቀርም የሆነ ነገር የሚገጥመኝ ግን እንዳ ከዚህ በኋላ የምቀበለው አቀባበል ይለያል ለምን አንዴ ግን እንዴት ነው ማለት ስማጥፋት እንዴት ሆነ እሱን አስረዳ አው በሪፍት ቫሊ ዙሪያ ነው የሪፍት ቫሊ ያው እንትን ነው ስማጥፋት እንዴት ሆነ ምናምን ወኔ እንጃ እሱ ስማጥፋት እንዴት ሆነ ምናምን ልል አልችልም ያው አንድ አንተ ለምሳሌ አለ ስላንተ አንድ ነገር ብል እንደ ቀልድም ሆነ እንደ ሲሪየስ አንተ የምትቀበለው መንገድ ነው የሚወስነው ያንተ አቀባበል ነው ሶ ትምርት ቤቱን በሳቱ ተከፍቷል በዚህ ጉዳይ የተከፈበት ምክንያት ዋንኛው ምንድነው እኔን ከኔ ብዙም ይጠብቁት ነገር ነው የሆነ የተሻለ ነገር ይጠብቃሉ ነው ገብቷል አይደል አንይም ሰርፕራይዝ ያረጋግጥሽ ነበር ገብቷል አዎ የተሻለ ነገር ያ እኔ ብቻ አዎ እነሱ ላይ እንደዛ የሚለው አዎ ገብቷል ሁሉም ሰው መቀለዱ አዎ ሁሉም ሰው መቀለዱ ምናምን ሳይሆን የሆነ እኔ እንደ ሶሻል ሚዲያ ላይ እንዳለው ሰው ከኔ ብዙም የተሻለ ነገር ይጠብቃሉ ኮንቴንቴ አሪፍ ነው ለምን እንደዚህ አይነት ነገር አይ እኔ ተሳስቼ ነው ወጥቷል አይደለ መሳሳት ያለ ነው ተሳሳት አለ እንደ ቀልድ የምታረጋው ነገር አንዳንዴ ያው ያስከፍላል ይሄ ደግሞ በሰው በእድለም በትልቅ ኢንስቲትዩት ከኖርማል ሰው ጋር ሁላ ሊያጋጭ ይችላል ይሄ ኖርማል ነገር እንኳን የሆነ አሁን ስለ ፌሚኒዝም ምናምን ሁላ አንድ ሰው እንትን ብሎ አንዷ ቲክቶክ ላይ መጣ አንተ እንደም ይላሉ አይደለ ይሄ ግን ኢንስቲትዩቱ እንደመሆኑ መጣ ማለት ነው ሌላ በኢንስቲትዩቱ ስር ያሉትንም ሰዎች ነው የምትጎዳው ነው ዋናው ኮንሴፕት እና
በሰዓቱ አንድ ሳምንት ምናምን ነበር ተሰሪ ነበር። ከዛ በኋላ ተቀበሏል ሁሉ ነገር ኦኬ። ከዛ በኋላ በአካል ማግኘቻቸው በጣም ፖለቲክ ነው ሰዎች ናቸው በርግጥ። እዛ ድረስ ለምን ደረሰ ነው ያልገባኝ። አይ እዛ ድረስ ለምን ደረሰ ያው የህግ ሰው የህግ እንትኖች አላቸው የህግ ሰዎች አላቸው የህግ ሰዎችን ሃንድል የሚያረጉት በመንገድ ሃንድል ያረጋሉ። እኔ ብቻ አይደለም እንደዚህ አይነት ፕሮሰስ ውስጥ ያለሁት ሌሎችም አሉ። ካሚንግ ፍሩን እንጠብቃለን። አይ እኔ ብቻ ስለ እኔ ብቻ እንዳልሆንኩ ነው ማቀው እንደዚህ አይነት ፕሮሰስ ላይ አሉ። በምን በፖሊስ ጣቢያ የሚያልቀው ፖሊስ ጣቢያ ያልቃል በፍርድ ቤት ድረስ የሚያልቀው ፍርድ ቤት ያልቃል አይነት ሂደት ነው። እና መልሶስ ገብቷላ ስም መገንባት ላይም ዋንኛ ፖይንት ነው። ለምን አንዳንድ ሰው እንደ ቀልድ የሚጀመር ነገር ትልቅ ይሆንና ሳናስበው አንድ ድርጅት ይጎዳል። ከዛ አዎ አይደለም በዚህ ቆኛ ባሳለፍ ነው አመቶች ብዙ ነገር ትላለ እንደ ቀልድ ይሁን ነገር አሁን ስትቀልድ ማለት ነው። ስለ አዲስ አበባ ዩኒቨርሲቲ እንደዛ ቢቀልድ ማንንም ሲሪየስ ላይ አውስቶ ወነት እንዳሉ ነው ስለሚታወቅ። ግን አሁን ስለ አንዳንድ ዩኒቨርሲቲዎች ደግሞ እንደዛ ብትል ደግሞ የምር ያ ነገር ከተሰማቸው ሀቁን አይቆታል ማለት ህንፃ ላይ አንድ ፎቅ ተከራይተው ኮሌጅ ምናምን እያሉ አስቸጋሪ ነው። የምር እነሱም ራሳቸው ጥራታቸው ላይ የሆነ ግምገማ ማድረግ አይ በርግጥ እነዚህ እንትን በጣም ትልቅ ድርጅት እንትን ነው። አዎ ይሄኛው ትልቅ ነው። ይሄ ትልቅ ነው አለ ብዙ ኮሌጆች አሉ። ግን በቃ ይሄ አሁን እኔም አሁን ቪዲዮም የሰራሁበት ምክንያት ዋናው ምንድነው ሶሻል ሚዲያ ላይ እንዲክሬስ እናደርግ እንደ ቀልድና ምናያቸው ነገሮች የሆነ ዋጋ ማስከፈላቸው አይቀርም። ኢንስቲትዩት ብቻ ሳይሆን ከዛ በኋላ በኢንስቲትዩት ስር ያሉት ደግሞ ኳሊቲ ያለው ሰው ኩል ይጠይ ይችላል። ከዛ በኋላ አይ ኢቭን አስተማሪዎች አሉ ዋናኛ ደግሞ ሌላ ዩኒቨርሲቲ ድረስ የሚያስተምሩ አስተማሪዎች አሉ። እነሱንም ነው የሚጎዳው እንደ አስተማሪ ብዙ ሰው ይጎዳል ነው። እና እኔ ቪዲዮን ስሰራ አንደኛ አፖሎጂ ላይክ ይቅርታ፣ ሁለተኛ ደግሞ ሰው እንዲማርበት ሶሳይቲው ኦኬ እንደዚህ አይነት ነገር ማለ ሚለው ነገር አብቷላ አለ ወይ ሚለው ነገር እንዲማርበት ነው እንጂ ማጋጠሙ ምንም አይቀርም። ካም በኋላ ከዚህ በኋላ ማው ምን ካሱ ምን እንደምትል አጣቀም እኮ አንዳንድ ቪዲዮ ላይ አማካሪ ያስፈልጋል እኮ ስራ ለሆነት ነው ማለት አማ የህግ ምናምን ሲያውል ምድሮ ነው ነገር አትልቀቅ ይቅርብህ ምናምን አይደለም። ለምሳሌ አሁን እንደ ጠቅላይ ሚኒስትር ምናምን ከስር አማካሪዎች አሉት። አማካሪ ማለት ሲሪየስ ያስ ስራ የሆነ ሰው ሳይሆን የተሻለ እንትን ያለው ሰው ያው የተሻለ አስተሳሰብ ያለው ሰው ካንተ ለየት ብሎ የሚያስብ ሰው ያስፈልጋል ስራ ላይ እና እሱ ነው ዋነኛ። ሳምንት ነው የታሰርከው? ሳምንት ነበር። እንዴት ነበር የስሩ ሁኔታ? ሰሶ መከብዳል የተሰፈረ ነበር ማከላዊ አረ አዎ ማለት አዎ ፌደራል ማከላዊ እንትን ፌደራል ሜክሲኮ ፌደራል ነው ፌደራል ጥሩ እንትን ቢከብድም ጥሩ ሰዎች አሉ። በርግጥ የሻማ ምናን ተቀበሉ? አይ የለም እዛ አርዘፈንክም እንደገባ አረ አውቀውሃል? አውቆኛል በደንብ ተንከባክቦኛል አሪፍ እንትን ሚከብደው በቃ ቤተሰብ በጣም ክሎስ ስለሆንኩ ቤተሰብ ሲመጣ ደስ ይለኝ አይደለ። በቀን 3ቴ ምናምን ሚስቴ ትመጣለች በቀን 3ቴ ቤተሰብ ይመጣል ይከብደኛል በቃ መውጣትና ልክዛ ስደርስ በቃ ደስ አይለም። በጣም ግን የደበረ ነገር ምንድነው መታሰሩ? በጣም የደበረ ነገር በጣም እየሰራው የነበረ ሰዓት ነው። ኦኬ ማለት በቃ በጣም መሰራበት ፕሮዳክቲቭ የሆንኩበት ሰዓት ነበርና ከዛ በኋላ በቃ ሞራሊ ተነካ እና ከዛ በኋላ በቃ ለክ ስለ እንዳልሰራ ሆንኩ እንጂ በጣም ፕሮዳክቲቭ የነበሩት ቪዲዮዎች ነበር። እዛ ሰዓት በጣም እየታዩ ቪዲዮዎች ሌላ አሪፍ ቪዲዮዎች ነበሩ። ግን ስትገባ 7 ቀን ተብሎ ነው ወይስ? አይ ያው በእንትን ነው እንደቃል መርማሪ ነው የሚይዘው ኢንኬዙን። ኦኬ መርማሪው እንዲቀን ይሰጠኝ 14 ቀን ነው የሚለው መርማሪ ሲጠይቅ 7 ቤት ቆሞ 14 ቀን ስጠኝ ያለ። ምን አመጣችልኝ ምግብ? አረ ማይ መጣለ ምግብ ያለ ምግብ በርግጥ እዛ ቦታ ማለት ነው በቀን 3 ነው እንደፈለክ ሰው መግባት ይችላል። የነበርኩ ቦታ ዋን አድቫንቴጅ እሱ ነው። ሌላ ቦታ ቢሆን አንዴ ሁላ ችግር ነው። በሳምንት ቃሊቲ ምናምን ቢሆን ቅዳሜ ጠብቀ ተሰልፈ በጣም ይከብዳል። እና እዚህ ሚደፍ ወይ በዛል ምግብ ሁላ በጣም አንድ ላይ ስለምንበላ ተሰባስበን ሚደፍ ግን በውስጡ ከምስኪን ሰዎች አሉ ሰዎች አሉ። የዛን ሰዓት ደግሞ አስቸኳይ አዋጅ ነው። አንዱ ከጸጉሩ የተነስተው የሚገባ ሰው አለ ጸጉሩ የተቆረጠ ምናምን እግዚአብሔር እዚህ ጋር ሳያልቅ ምናምን እግዚአብሔር የሚገቡ ሰዎች አሉ። እና እሱ ሞመንቶች የሚያስቁ ሞመንቶች አሉ።
አብረት ጮታለ ምናምን ሲመሽና ሲነጋ ያስተውቀ ማንዳንዴ ያው ግቢ ውስጥም ትላለ ግን ሩሙ ሁሌ መብራት ስላለው ቀን ነው ይመስላል ሁሌ ቀን ነው ሰዓት ምናምን ስልክናም የለም ያው ስልክናም በቃ የለም ቁጭ ላይ ማውራት ነው ቁጭ ላይ ማውራት ነው ማንበብ የሚችል ሰው መጻፍ ነው ይፈቀዳል ካርታ ካርታ ይፈቀድም አይጠፋም ግን ካርታ ነው አይጠፋም ግን ይፈቀዳል አይባልም አይጠፋም ቺስ ምናምን ቢጮት ማን ድረገር ነው ዳማ ዳማ ነገር አለ በኮርኪና አለ ሳሌ በሱል ግን ማይቴ ጥሩ ነው ማይት አንዳንዴ እንደዚህ አይነት ነገር ገብቷል እንኳን በሰባት ቀን አለፈ ምክንያቱም በዓል ገና በዓል ነበር ባይገርም አንድ ቀን ብቆይ በዓልንም ውዬና በዓል ደሞ ያስለምርኳቸው ነገር አለ ቤተሰብ ጋር ዞራለሁ ከባር ነውና ለቤተሰቦች ከባር ነበር ለኔም ደሞ ገብቷል እዛ እጄ ማለት ነው ውስጥ ሆን ይሻለው ውስጥ ገብቷል ያወራ እየተጫወትክ ትረሷል ልክ ስም ሲጠራ ልብ እየመታ ነው የሚወጣው በቃ ስለማይታ አልፈልግም አው ደሞ ሆድ ስለሚብሰኝ አልችልምና እንደምንም ባይን ማለት ነው ሲገባ ያላለቀስኩት እኔ ነኝ እንደተነገረኝ ከሆነ እስር ቤት ሁሉም ሰው ትልቅም ሆነ ትንሽ ሲገባ ያለቅሳል ኧረ ዋክ እና ስገባ ማለት ነው ሆን ቺዩአለው እንትኔን ስሜቴን በጣም አልቃሻ ነኝ ግን ቺዩአለው ስገባ ማለት ማዘርን መጥቶ ብያት ነው የጠጡት መጥቶ ብየው ጥጬ ስለሆነ የቀረው ተዛ ቺዩአለው ግን ሶጣ ነው እንትን ያልኩት ሶጣ በጣም ተሰምቶኛል ሶጣ አልቅሻለሁ የተፈጠረው ነገር ነው አናደዋል ብርጭነት ያናዳልኩ ምንም ነገር እኮ ሳናዳ አይቀርም ግን ተማ ተምረህበት ታልፋለህ አዎ ከዚህ በኋላ በቃ ከዚህ በኋላ መሰረው ነገር ታስባለህ ታገናዘባለህ ግን ወደ ስራ ተመልሶ ለመግባት በጣም ጊዜ ፈጀብኝ ለብቷል ይሄ ከዛ በኋላም ብዙ ሽቶች ስለነበሩ ይሆነ በቃ እንደ ሰው እንዲሰንገዳ ትንሽ ይከብዳል በተለይ ቀያ ዋን የጎዳኝ ፓርት በጣም ፕሮዳክቲቭ የሆነበት ሰዓት ስለነበር እሱ ነው የጎዳኝ የወንድ ልጅ ያስፈልጋል አንዳንድ እንደዚህ አይነት ነገሮች ስትሮንገር ትሆናለህ ይባላል አይ ያረጋል ያረጋል እርግጠኛ ነኝ ይባላል ወንድ ልጅ ይባላል ለሰው ልጅ እንጀራ ለሰው ልጅ ያው አይ መታሰር ሳይሆን የሆነ ቻሌንጅ ውስጥ ማለፍ ቻሌንጅ ውስጥ ማለፍ ይጠቅማል ነገሮችን ማለፍ ጥሩ ነው ጥሩ ነው እየት ያለ ነገር ማለት ወጣ ያለ ነገር ከኤንቫይሮንመንት ከዛው ከዚህ በኋላ ገብቷልላ እኔ አሁን ጭራሽ ማላሰው በተሰበይ ማያስቦ ነገር ነው ታላ በተለይ ቶማስ እንደዚህ አይነት ነገር ተሰራት ማንንም ያሰው መታሰር ድረስ አረ ማንንም ያሰው በተለይ ማንንም ያሰው ለምን ያንኔ እንደ ያን ያህል እንትን ምልሶ አይደለም ከዛ በፊት ታፍሰ ታቃለ ከሆነ ቦታ አረ ምንም እኔ እንደዚህ አንደኛም ታቃለ እኔ አይመቸኝም እንደዚህ አይነት ቦታዎች ለምን ያውን ለምሳሌ ለመታፈስ ምንም የሚያሉ ቦታዎች አሁን ክለብ ምናምን አይመቸኝም ኢቨንት ከሆነ ኦኬ ኮንሰርት ነው ሄዳለሁ እንጂ ክለብ ምናምን የሚመቸኝ ቦታዎች አይደለም ለምን አልጠጣም ምንም ሌላ ነገር አልጠቀም ሰው ለምን እንደዚህ አይነት ነገር አይደለም ብዙ ጊዜ ቤቴ ነኝ ስቶታ ኢንትሮቨርት ነኝ ኤክስትሮቨርት ባይዘይ አይ ከሰው ጋር በጣም እግባባለሁ ግን ወን ሳሪ ምዝናናበት ቦታ እንዳልኩ ሶጣ አቴንሽን ሰው ዝም ብሎ ወይ ስኔ መጥቶ ሰላም ቢለኝ ይሻለኛል ሰው ተውታላ ተሚያይዘው እኔ ያን ያለው ታዋቂ አይደለም ቢስ ለማስብ ሰው አይቶኝ ወይ ምን አርገው ነው ማለት ሰው ሲያይ መጥቶ ሰላም ቢለኝ ከረቀትም ዲብለኝ ይረጋጋል ግን ተዝናና ከተባልክ እኔ ከቲናንሽ ቦታዎች አላልፍም ምግብ ቤት አላቀም ያን ያለ ምሳሌ ኦኬ ምግብ ተባለ ኦኬ በርገር ልበላች ነው ጥጪ ወይ ፕንድ ኑድል ምናምን ልበላች ላል ተዝናና ከተባለ ሙቪ ላይ ነው ምዝናና የተመረጡ ፊልሞች ማርቨል ምናምን ፊልሞችን ላይ ነው ምችል ወጥጪ ከዛ ውጪ ተዝናና ከተባለ እንት እንደ እንትን ብራንች አጥበለ አረ ጨራሽ እንደዚህ ነገር ለምን ህይወቴ አይደለም ይሄ ህይወቴ አይደለም አይ አንዳንዴ ሚስተም ልጠይቅ ትችላለሽ ቆይ አልገባኝ ሚስተም ማለት አግብታል እጮኛለች ኦኬ ወደ ትዳር አይ የተገናኛችሁበት መንገድ ብላ ሰምቼው ነበር ላይቭ ላይ ነው ኢንትረስቲንግ ነው ያ ላይቭ እቷን ያጫወተ እሷን ወደ አቲ አይደለም ምን ተቃለ ላይቭ ላይ የገባን እንትን ላይቭ ላይ የሚገባበት ሰዓት ነበር ኮቪድ ላይ ኦኬ በጣም ላይቭ ላይ በጣም ነበር ደስ የሚለው የዛን ሰሞን ላይ በጣም እናዝግ ነበር ሁሉም ቤቱ ነው ብዙ ሰው ያይሃልና ደስ ይላል የሚገባው ሰው ምናምንና አንድ አንዴ የሚዘፈኑ ትላለ ከዛ በኋላ የሚያዘግ ሰው ሲኖር አውቃ ስታክ ታረጋል ከዛ ቀስ ብለ እጅ እንዲሰደድ አርጋ ኤክስ አርጋ ወይ ወጣጅ እንትላለ እዛ በዚህ ሰዓት ላይ አንድ አንዴ ደሞ እስቲ አሁን ፍቅረኛ ፈልጋለሁ ትዳር ፈላጊ ብዬ ይገባል ከዛ ወንዶች ሲገቡ አንተ አንድ ሰከንድ ይሰጣል አድናቂየነ አዎ ሲ ቴንክ ዩ ቻው ዘ ሴት ናም ያስገባ ምናምን አለ ከ40 በላይ እድሜ ያላቸው ሴቶች ይገባሉ ታውራ ታውራና መጨረሻ ላይ የሷ ህት ጋር ደረስኩ
ከዛ ወዲህ ሷት ከበቃ ኖራለም እና ከዛ ሷ ከስር አረ ልጅ ነች አንተ ምናም ትላለች አላ ታናሽ ስንት አመትሽ ነው 17 ነው ፈጣሪ መስራ 17 ነው ልጅ ተጠብቀሽ እስከዛ ከዛ እንዲህ ያለ ከዛ በቴክስት ናምን ማውራት ጀመር ኢንተረስቲንግ የሆነ ነገር ነበር አሪፍ አሪፍ ጊዜ ያሳለፈን በሞር ኦፍ በስልክና በቪዲዮ ኮል ነበር ከዛ በኋላ ይሄደ መውጣት ጀመር ከስንት ጊዜ ኮቪድ ስለሆነ ከስንት አንዴ ነው ሰው መታገኘው ታገኛለ ይላልና ከዛ ሄደ አሁን እዚህ ደረሰ አሪፍ ጋር ያለ ህግንኝነት ከሌሎች ሴቶች አንጻር እንደዚህ ማለት እንዴት አንደኛ እንዴት ኢንጌጅ ልትሆኑ ቻላችሁ ሁለተኛ ደግሞ ሁለት አመት ምናምን እንዴት ላስታረገ what's different ምን እንደሆነ ታቃለ እኔ ኖርማሊ ማሰው ፕላን አለ ላይክ ህይወት ላይ መታሰው ግብ አላማ አለ እኔ እስከ 5 አመቴ ማግባት ፍላጎት አለኝ የሆነ በልጅነቴ አንድ አመት ነው የቀረው አው ልጅ ቢኖረኝ በያስባል በልጅነቴ እንዲሁ እንዳሉ ልጅ ቢኖረኝ በያስባል ልጅ ከመጣ የሚለው ነገር ኮንሴፕት አለኝና እስከ 5 አመቴ እንደዚህ ማስባል አንዱ የተዳራካል 2020 ላይ ኮቪድ ላይ በዚህ አመት ማግባትን ሴት አገኛለሁ ያስብ ነበር በዛ አመት ነው ያገኘኋት እንደ ቅደረንገት ሆኖ ማለት ነው እና ካገኘው በኋላ አይ ኖ አንድ አንድ ሰው ይቸኩልክም ይመስላል አንድ አንዱም ነው ምንም ነገር ይመስላል ግን በኔ በሰዓቱ አለ ኮንፍሊክቶች አይጠፉም ፍቅር ላይ ዋናው ታግሰ ማለፍ ነው እና እኔ ደግሞ በጣም ታጋሽ ነኝ ምንም ነገር አልፌ ታግሼ አውርቼ መቀጠል ምን ይችላል ሰውኔ እና ወንድና ሴት ላይ ወንድ ታጋሽ ከሆነ ሪሌሽንሺፑ አሪፍ ነው የሚሆነው ቢያስባል ከሴት በላይ ለምን ሴቷ ታጋሽ ብትሆን ወንዱ እንደፈለገ ሊል ከሰከሰ ማለት እና ሴት ከሰከሰ እስከዛ አይ ሴት እንደዛ ታደርገው ሴት ወንድን በደንብ ሰማለች ለምን ከወደደችው ማለት ነው የማክበር አቅም አላት ሴት ወንድ ልጅ ግን አንዳንዴ ምንም ባረግ ትመጣለች ብሎ እንት ሊል ይችላል እና ምንም ነገር ላይ ብቷል ምንም በጣም እንደውም አንዳንዴ እንደኛ ምጨቃጨቅ ሷለ በያላስብ ብንጨቃጨቅ ምን እንደ እንትኖች ችግሮቻችን ሶርት አድርገን መቀጠል ምን ይችላል ከዛ በኋላ አብረ ፊቸር አለ ያንዳንዱ እኔም ከፋሚሊው ጋር ክሎዝ ነኝ እሷም ከኔ ፋሚሊ ጋር ክሎዝ ነች ያ ነገር ስለታው የኔ ደሞ ሮል ሞዴሎች በፋሚሊዎች ዙሪያ ያሉት በጣም ደስ ከፋሚሊዎች እንደ ሮል ሞዴሎች ናቸው እና ሁሉም ያንጎ ነው ልጅ አላቸው ምን አላቸው ሰክሰስፉል ናቸው ሶ እኔም ያ ፓዝሌ ነኝ ወደ ሰክሰስፉል እየሄድኩ ነው ለምን ራሴን ህይወት ደግሞ ከዚሁ ሼፕ አድርጌ አልሄድም ብዬ ከዛ በኋላ ወዳታለሁ ከዚህ በኋላ ላይክ ይሄ ወጣት ተዝናንቶ ይሄ እድሜውን ጨርሶ የሚለው ነገር አይመቸኝም በቂ አይቻለሁ ነው የምለው ከዚህ በፊት ሁለት ግርልፍሬንድ ነበሩ በቂ አይቻለሁ ከብቷል አይደል በቂ ያየሁት ነገር አለ ያን ነገር ድጋሚ አይ ጃምፒን መዝለል አልፈልግም ሲቀጥል ፐርሰናሊቲ አይደለም እሷም ትፈልጓለች ሪሌሽንሺፑን ቢውል እንደዚህ ድረስ እንዲሄድ ሶ ለምን ዌስት ታረጋለ ታይምን አብረ ማደግ ትችላለ ሪሌሽንሺፕ ይዘ ገናነን ምናም ይለክ ሲሆን አብረ ከሷ ጋር ማደግ ይችላል አብረ ደሞ ስታድግ ይሻላል አንተ በልጣት እሷን ከመጎተት አንዳንዴ ልጅም ሆነ አብረ ስታድግ ልከው ስታድግም ግን አሁን ኩልናችሁ ለማለት ይከብዳል አላቅም አው አይ እሱማ ቆይ አይጠፋም ለምን እኔ ስራ ሌላ ነው እሷም እሷም ደሞ ይታል ያለው እኔም በቪዲዮ ውስጥ በግድ ነው ማስቀባት አብቷል ቪዲዮ ውስጥ በግድ ነው ማስቀባት ነይ እንዴ አንቺ ስትሮጅ ቆይ ይታያል የካፕል ነገር ታውስ ላይ በዛል እና እሷም ቪዲዮ ኢንተረስቱ አይደለም ሌላ ነገር ኢንተረስቱ አቃለ ኦኬ ሷ ኢንተረስት ከመጥቶን ብስከ ፍላጎቷን ስከመጣገኝ ግን ከዚህ በኋላ እኔ ምንም እድሜ ጣም ጥሩ ነው ብየ ነው ማስበው ልጅም እንደሆን ኮንሰር ጥሩ እድሜ ላይ ስላለው ከዚህ በኋላ ያለኝ ፊቸር በገንዘብ ትበልጥ ምን ይሰማል እሷ ማደስ ይለኛል አልከፍልም ወጥቼኩ ተገላገልኩ አሁን የሷ ገቢ በጣም በጣም ካንተ በልጦ ያርግልህ ነው ማለት ደስ ጥሩ ነገር ነው አይደለ ቤት አንተ ተቀምጠ ልጁን ተንከባከብ እኔ ሄጄ ሁሉንም ነገር ቪዲዮ ሰራለሁ ዩቲዩብ ቪዲዮ ከልጁ ጋር ሰራራ ፓምፐርስ ስቀይር ልጁን ሳስለምደው ባባ በልስቲ ባባ ቶሚ ይበል ቢገርም ኮንቴንት ነው በቃ እኔ ማለት ነው ከዛም የኔ በፈለኩበት ቦታ ሆኜ የምሰራው ኮንቴንት ነው ምንም ነገር አይገድበኝም በተለይ ደግሞ የራስ ቤት ኖሮ እንደፈለክ መስራት ትችላለህ እንደፈለክ ማረክ ትችላለህ ኢቭን ኤክስፐሪመንት መስራት ትችላለህ አንድ ቤት ውስጥ
ከቤት ለአስር ቀን ሳልወጣ ሰሮ ያልቀ የሆኑ ኮንቴንቶች ቢልድ ማድረግ ትችላለህ። እዛው ሳትወጣ ምናምን ገብቷል እና ለእኔ ችግር የለብኝም። ለምን እንደተቃለም ፍቅር ላይ ዋናው ተቻችለ። እኔ የሆነ ቲክቶክ ላይ ያየሁት ቪዲዮ ነበር፣ ብዙ ሰው የሚያስበው ፍቅር 50-50% ነው መሆን ያለበት። ቲክቶክ ላይ የሆነች ሴት እንዲህ ትዳር ላይ ያሉ ሲያወሩ ፍቅር ላይ 50-50 አይደለም 100-100 ነው። ያኔው ታላ ምንም 50-50 ሲሆን 100-100 ያለህን ሙሉ ነው ለሷ መስጠት፣ እሷ ያለችን ሙሉ ነው መስጠት። እንደዚህ ግን ይከብዳል ይከብዳል። ግን እቃ እንደዛ ነው። እኔ አሁን ለምሳሌ እኔ ፐርሰናሊ ስዝናና ሁሌ እንድትኖር እፈልጋለሁ። ኦኬ። ማለት ራስህ ጋር ብቻ መሆን የምፈልግበት ጊዜዎች ይሉ ብቻዬን መሆን የምፈልግበት ጊዜ እኮ ሞራልኝ አሁን ላይ በተለይ አለኝ። ቤቴ ነኝ ያለሁት፣ ከቤቴ በላይ ብቻዬን ምናልባት የምሰራበት ሰዓት ላይ ኦኬ፣ አሁን ላይ ስለምሰራ ከዚህ እስከዚህ ሰዓት እሰራለሁ አልኖርም። ምክንያቱም ፊልም ማየት መፈልግ በጊዜ ያለ ቤት ቁጭ ብዬ ማንንም ሰው ሳላወራ ምናምን ያን ሰዓትን ካከበረችልኝ ኦኬ። አንዳንዴ ያው ሴቶች መተቃል ሞሮፍ ኢሞሽናል ናቸው፣ የሚፈልጉ ሰዓት አይታወቅም። ሴቶችን የሆነ አንደርስታንድ ማድረግ አንዳንዴ ሊከብድ ይችላል። ና ትቻቻል ትችለዋለ። የሆነ ሰዓት ላይ ግን ልትናደደና ልትጮህ ትችላለ። እዛ ሰዓት ደግሞ ልንትን ልታደረግ ነው ልትጣላ ነው። እና ያው ብዙ ጊዜ ማስበው አንዳንዴ የሆነ ተጣልተ መተኛት የለብም የሚባለውን ኮንሴፕት እስማማለሁ ሞር ያሰፋዋል ግንኙነት ለመለያየት እድሉን በጣም ያሰፋባል። እና እሱን ኮንሴፕት እስማማለሁ። አንዳንዴ እንደምንም ሶርት አውት አድርገ ከዛ በፊት የነበረ ሪሌሽንሽፕ ምን ያህል ነበረም በመሀል ጋፕ? አይ በጣም ጋፕ ማለ ያኛው በመሀል ማለት ከዛ ኦኬ ከዛ ወደዚህ ለመምጣት 2 ዓመት አሪፍ ጊዜ ይጠብቃል። አይ በቃ ከዛ በኋላ አፕሮች አርጉ ማንተን ሶሻል ሚዲያ ላይ አብዛኛው ጊዜ ነው ማሰው ፌመስ የሆኑ ሰዎች ብዙ ሰው ሪች አውት የሚያደርጉ ይመስለኛል። እኔ አልተጠቀምኩበትም ፌሜን ፌመስነቴን አልተጠቀምኩበትም ማለት አይመጣም አላልኩም፣ ይመጣል ግን ፌመስነቴን አብዛኛው ሰው ነው የሚያስበኝ ነው እንደ ፕሌየር ነው የሚያስበኝ። ቶማስ ቃ ፕሌየር ነው ማለት ነው ይዛን ሳሲን ባረገልኝ ነው ሲንግል ምን አለ እንደ እኔ ሞር ኦፍ ኢሞሽናሊ ወዲያ ኮኔክት ሞን ሰው ነኝ ታውቃለህ። እና ከነሱ ከሚፈልጉት ነገር ጋር አገናኛለሁ ብዬ አላስብና ብዙ ጊዜ እኔ ይሆናል እንዳልኩ አላማ አለ የማስቡ እስከ 25 ምናምን። እና አንዴ ከጀመርክ አታቆምም። እኔ የሆነ ሰዓት የሆነቴ ነው ልበላሽ በነበረ ሰዓት ነው እሷን ያገኘች እና በጣም አድናኛለች። በቃ ልበላሽ አቆስኛለሁ በቃ ልበላሽ ፕሮግራም አድርጌ ከዚህ በኋላ ምናገባኝ ሊስት አዘጋጅ ሂት ነምበር ዋን ምታዩ ሴቶች እንወዳቸዋለን። እና አይ እውነት ወንዶች እና አንደኛ እኔ ምን አለ ኮንሴፕት አለ መሰለ ሴት ልጅን ዴት ነው የሚባለው ዴት ካረኩኝ አንድ ወር ምናምን ይፈጅብኛል እሷን አይደለም ለመሳሙላ አንዶር ነው አይፈጅብኝ አንዶር ነው አይፈጅም። ለምን አብዛኛው ጊዜ ራሳቸው ነው አፕሮች የሚያደርጉት። ኦኬ እነሱ እንዲመጡ ነው ፈልገው እኔ ላይ እንጂ እኔ እነሱ ላይ ለምን ይሄ እንደ ሴክሹዋል አሱልት ናም እንዲወልፈል ለምን አቃል አንዳንዴ ምን አይነት ሴቶች አሉ መሰለ ምንም ያል ቢወዱ የሆነ ነገር ኢዚ ማድረግ ፈልገው ግን አንተ ወደ እንትን ላለማር ሼም ላለማሰስ ዝም ይሉ ሴቶች አሉ። መታሳፈራቸው ሴቶች አሉ። አይ ከእንትኗ ማውቃችሁ ከአኳኗ ምናምን አይ ራሷ ትምጣ። እኔ አብዛኛው እንደዛ ነው የሆንኩት። እኔ የራሴ አፕሮች አላደርግም። ማንኛውም እስካሁን ሳደርግ ራሳቸው ናቸው። አሁን መጀመሪያ አስፋንች እንትን ያለች ባለቤት ያ መጀመሪያም እኮ ከላይቭ ላይ እኮ እሷ አፕሮች ስላደረገችኝ ገብቷል። ትዳር እየፈለግ ነበር ትዳር እየፈለግ ሂትሊስት ላይ እየጨመረ ነበር። እና ከእነሱ ከእሷ ሲመጣ ምን አሁን ላይ እኛ ሀገር በጣም አቴንሽን የማይሰጠው ነገር ስለሆነ ነው ሴክሹዋል አሶልት የሚባለው ነገር ሳታሰው በጣም ብዙ ሰው ያለ በጣም ብዙ ሰው ያለ። እና እኔ እንደዚህ አይነት ሰው መሆን አልፈልግም። ላይ ከራሷ ሴቷ ፈልጋ ስትመጣ እኔ ላይ ኦኬ ወንዶች ግን አሶልት የለባቸውም ማለት አይደለም። እኔ እኮ ለምሳሌ ምን ተቃል አይ ይደረጋል ወንድ ግን እኔ አሁን ለምሳሌ ልጅቷን እየፈለግኳት ግን እሷ ላትፈልገኝ ይችላል የሚል ማይንድ ሴት ስላለኝ ነው። እሷ ከመጣች ኦኬ እኔም ስለምፈልጋት ብዬ ነው የምከተላት እንጂ ካልፈለግኩ ብዙ ሴት አይ የምልበት ጊዜ አለ። አይ ምን አልፈልግም ዞር ብዬ ነው ነው ክለብ ማልወዶ ለዚህ ነው ብቻላ ማን በተለይ የሆነ ፒክ በነበረን ሰዓትኛ ለልደቴ ገብተን በዛሳ ሪሌሽንሺፕ ምንም የለኝም ግን ሴቶች ይሆናል ደስ አይለኛል ሁሉ እየወጣ ግራይንድ ያደርገው። አይ እኔ ደስ አይለኝም አይመቸኝ ክለብ ዝጋው ብቻ የመጨፈር ነው የምፈልገው። እና አልወድም እንደዚህ ነገር። እና ክለብ የማይመቸኝ ፓርት የሆነ ለመጨፈር ፍሪደሙን አይሰጠኝም። ከዛ ነው ኢቨንት ላይ ግን ሜዳ ስለሆነ እየዘለልኩ ጨፍራል። ምንድን ነው የተማራችሁት አሁን ከእናንተ ሪሌሽንሽፕ? 2 ዓመት ሆናችሁ? አዎ 2 ዓመት ነው። ልቅ የተማርኩት ትምህርት ምንድን ነው?
አው ሪሌሽንሺፕ ላይ ያሉ ተዳር ማያዝ ለሚያንገራግሩ ሰዎች ምናምን ዋናው በቃ ዋናው ፖይንት መታገስ በምንም ሰዓት ላይ ትግስተኛ መሆን በጣም ትግስት የሚያስጨርሱ ብዙ ነገሮች አሉ ሪሌሽንሺፕ ላይ ግን መታገስ ዋናው ፖይንት ማልፍ ነገር እንዴት ካለፈ ደብላ በኋላ ብታወራ ያ መታገስ በቃ ጭራሽ ምንም ሆነ ምንም መታገስ አለበት ልጅቷ ሴትም ማስቀደም አለበት ቅድሚያ የሷ ፍላጎት ከባድ ነው ፌሚኒስት ነን እንዴ አይደለም ለሴት ሴትን አከብራለሁ እንጂ ለሴት ልጅ ምሰጣትን ክብር እሰጣለሁ ግን ማክበር አለበት ስለ ማስቀደም አለበት ስለ ወንድ እንደወንድነቱ ያለው አድቫንቴጆች ስላሉ ለሷ ደግሞ እንደ ወንድነት ለምሰጣትን ቅድሚያ መስጠት ያለበት ነገር እሰጣለሁ ፌሚኒስቶች ይመጣሉ አይ እሱ ነገር አይገባኝም እንዴ ዲፕ የገቦበት ነገር ስላልሆነ አይገባኝም እ ለምንድነው አይደለም የሆነ ኮንሴፕቱን መሰማው ኮንሴፕት አለ መሰማው ኮንሴፕት ስላለ አይ እኔ እንግዲህ እንደዚህ አይነሳሰው ይለኝ ግን ሳይሆን ለምሳሌ ሴት ልጅ ማችለው ወንድ ልጅ ማይችለው ነገር አለ ቢያስባለው ወንድ ልጅ ማይችለው ሴት ልጅ ማይችለው ነገር አለ ቢያስባለው አውቷላ እኔ ዲፕ ምናምን ስለማላቀው ዲፕ መግባት አልፈልግም ኮንሴፕቱ ነው አይመለከተኝም ግን ለሴት ልጅ መሰጣት ክብር አለ ሴት ልጅ ደግሞ አይ ላትችለው ትችላለች ብዬ ለወንድ መሰጠው ስራም ይኖራል ወንድ ከወንድ ደግሞ ሴት ትሻላለች ብዬ መሰጠው ስራ ይኖራል ዋው ሚገራሩ ምክሮች ነው የተሰጠን አረባክ ማለት አንዳንዴ እኮ መወሮን አላቀም እኔ እንደዚህ አወራም እሺ እኔ መጨረሻ አንድ ምክር ፈልጋለሁ እሺ አንተ ያው 25 አመት ላይ ያስቆቅር ነበር ግን ደሞ ሌላ ደሞ ሰው በቃ ይመጣበት ሰዓት ላይ ይምጣ ደሞ ብሎ የሚያስብ ሰው አለ እንደዚህ አይነት ነገሮች ላይ ማለት ነው ማቀድ ሰው ይኖራል እና ኦኬ እቺኛው ልጅ ጋ ቤተሰቤን መመስረት ፈልጋለሁ እንዴት ነው ማወቅ የምችለው አንድ ወንድ ልጅ ከሴቱም አንግል መናገር ይችላል ኦኬ በፍቅር ዙሪያ ነው በፍቅር ዙሪያ እኔ የሆነ የፍቅር ኤክስፐርት አይደለሁም በርግጥ ግን እንዴት መሰለ ማወቅ የምችለው ለምሳሌ ሁሌ አንደኛ አላማ ሊኖር ይገባል በየትኛው እድሜ ነው ትዳር መፈልገው ከባድ ነው ግን እንደዛ ያዝኩ አይ ስለ በየትኛው እድሜ ነው ስለ እኔ አሁን በዚህ ማግባት አለብኝ ብዬ ኩማንንም ማለት እንዲህ ባገባ ደስ ይለኛል በዚህ እድሜ ላይ እንዲህ ነገር አሁን ለምሳሌ እኔ አሁን የገዘውት በካሜራ ቆጭ ላስረዳ አሁን የገዘውት ብላክ ማጂክ ካሜራ 2018 ላይ ስክሪንሾት አድርጌ አስቀመጥኩት ካሜራ ነው ገዘዋለሁ ብዬ ስንት አመት ፈጅቷል አንድ 4 አመት ፈጅቷል 4 አመት ገብቷል አንድ ቀን ይሄ ካሜራ ይኖረኛል ብዬ አስቤያለሁ ማች እንደሚኖረኝ ግን አላቀም ፕሮሰሱ አሁን ቀጣይ ዩቲዩብ ምሰራው ቪዲዮ ይሄ ነው ትችላላችሁ ሚል ኮንሴፕት ነው አይምሯችሁን ካሳስ እንትን አሁን ሳይ በኬት ሊስቶች አሉ በኬት ሊስቴ ግን እንደ ሌላ ሰው ትራቭል አይደለም ምናምን ሲሆን የሆነ አቺቭ ማድረጋቸው የምፈልጋቸው ነገሮች ነው ከዛ በኋላ አሁን እሱን በኬት ሊስት ጨርሼ ሌላ በኬት ሊስት ላይ ልገባ ነው ገብቷል ሶ እንደዚህ አይነት አላማ ይኖራል ይህን ነገር ማድረግ እፈልጋለሁ ለምሳሌ ፍቅርን ፈልገው አይደለም የምታገኘው ራሱ ነው የመጣው ፈልገች ልጅ አፈቅራታለሁ ለምሳሌ እኔ ኦፕን ነኝ በእውነቱ ስለ ሴት እስከተሰማኝ ከወደድኳት ልጅቷን ወድሻለሁ ብዬ ቀድሜ የምናገረው እኔ ወድሻለሁ ካልወደደችኝ ኦኬ እና ብዙ ሰው ደግሞ እንደ ሼም ነው የሚቆጥረው ቀድመህ ወድሻለሁ ለምን እንዴ ወድጃታ እንዴ ለምን አፍርበታለሁ እና ብዙ ሰው ነው ማለት ነው ለወድጃታ ብዙ ሴቶች ነው ወድጄ እንብተብያ ገብታ እኮ ግን በፍቅር ብቻ ላይ ሊሆን አይችልም ለኮ ለዛ ነው ፊውቸር ለማግባት ነው ማለት አውቀው አይደለም ምን አለ መሰል ከሌሎቹ ሴት እሷ ምን ትለያለች ከሷ ምን ታገኛለ የተለየ እንደዛ ስትል ደሙ ግዴታ ያንዳንዱ ሴቶች ጋር መሄድ የለበም አለ ለምሳሌ ከሷ ጋር ሲሚስስቶ የሚሰጥ ኮንፈርት አለ ከቷላ ዋንኛው ምንድነው ራስህን መሆን ትችላለህ ወይ እሷ ልጅ ጋር ወይስ ልካውኔ በፊት ሴት እንዲህ ዲግሚጅመረ ዴትና ምን እንዲህ ከሴት ጋር መውራት ልጀምር ስል አጥንቼ የሚሄድበት ሰዓት አለ እንዲህ ላይ ከዛ በኋላ ማህሌ ዝም እንዳንል ምን አይነት ነገር ማድረግ አለብኝ አየሽ ዛግ ያለው ንርግብ በዚህ ብዙ አልፋለሁ ኦፍ ኮርስ ከብታላ ያ ፌዝ አለና እንዴት ነው ይሄ እንደዛ የምትላ ሴት ነው አይደለም መሆን ያለችበት ልጅቷ ልጅቷ ጋር ስትል እንደፈለክ ወይፍ ፊቷ ላይ ልፈሳት ይችላል ማለት እንዲቁጭ ለምና ውፍ ውፍ አንቺ ወዴ ነው ሞኛልና ልቀጥታል እሷም በአንተ ፊት እንደፈለገች ፍሪ ምትሆን ከሷ ጋር ስትወራ ኦፕን ሆነ ምታወራ ከሆነ እኔ አሁን የኔ በርግጥ እንደዚህ ላለማት የማይከብደኝ ነው እኔ አሁን ከማንም ጋር ኦፕን ነኝ ላይክ ስለራሴ ማውራት ከፈለኩ ላንተም ቢሆን ኦፕን ሆኜ ልነግር ይችላል እንዴ እንዴ ምናም ቢ ሞር ደሞ ከማዘሬ ጋርና ከፍቅረኛዬ ጋር ኦፕን ነኝ ሶ እሱ ነገር ይጠቅማል ኦፕን መሆነ አንዳንዴ ኦፕን መሆነ ምን ይባላል መሰለ ለጥቃት ያመቻቻል ይባላል
ያው ግን ኦፕን ሆነ ሞራተቁ ኮስት ያለው ነገር ነው የምታወጣው ያንተን ነገር አውቆ ሰው ገብቷል ይጎዳል ባንተ ለምሳሌ የዋነ ወይም ያን ነገር ተጠቅሞ ሊጎዳ ይሞክር ሰው ሞልቷል ነገር ግን እንደዛ እንደዛ ደግሞ መፍራት የለበት አንደኛ ወደ ፍቅር ላይ አፕሮች ታደርግ አንደኛው አብዛኛው ወጣት ለሚያው ፍርሃት ነው አንድ ሴት ግን ከዚህ በኋላ እድሜ ልኬን እሷ ግን ማን ላይ ስም ፊሊንግ ይይጣፋስ እናም ይል ነገር አለ ትክክለኛ ፊር ነው ግን እኮ ፊር ነው ግን ለምን ይሆናል ለምን ፊሊንግ ይጣፋል አላፈራም እሱ ይሄ ነው አላፈራም እኔ አልመጣብኝ አረ በስማ እኔ ማለት ነው እኔ አንደኛ ነገር እንዲ መንገር ለውላ አንዳንዴ እንዲ ማላስተዋላቸው ነገሮች አሉ ኢቭን ያን እንደ ምሳሌ ጓደኛዬ ሆነ ሴት አመጣ ሰላም ቢያት ፊቷ ምን አላስተዋለው ይችላል ያ ማረገው ሚስቴን ለመጠበቅ ወር ለሚስቴ ለው ያለመው ሲሆን አንዳንዴ ሆነ ማይታየ ሰው አለ አይደለ በቃ ኖሮም ከዛ በኋላ ከስንት ጊዜ በኋላ ታየውና ኦኬ አንተ ቆንጆ ነች ትሏል ወደኛል ማታስተውላቸው ነገሮች ልብህን ሙሉ ነገር ምናምን አይምሮን አስተሳሰብን በቃላ የኔ ምላስ ይታለች እወዳታለሁ ሌላ ሴት ምንም ማተር አያደርግም በተለይ ደግሞ ፊቸር ካለ ደግሞ ፊቸር ነው የበለጠ የሚያጓጓ አንድ ላይ አቺቭ መታረጉ ነገር ልጅ አለ ቤት አለ ያንተ ንብረት አለ ከዛ አንድ ላይ ደግሞ በቃ በየቦታው ውስጥ ተታይ የሚሰጥ ፊሊንግ አለ እሱን ነገር እንዴት ነው ልጅ ትወዳለሽ ታይ አይ ስንት ልጅ ነው ያለ እኔ ከፈጣሪ ጋር አንድ ሴት ልጅ ነው ፈልገው ሴት ልጅ ነው ፈልገው ከዛ በኋላ ያለውን አላውቅም ግን ሴት ልጅ ትቅደም ነው ሴት ልጅ ግን እንደማቀደም አይምሮ የተሰማኝ ነው ወንድም ነው እህት ነው ያለ ምን መሰለ አሁን እኛ ጋር በእኛ ቤት ሴት ይበዛል በማዘሪ በኩል የማማዘሪ በኩል እንዳል ይወለዱት የመጀመሪያ ልጃቸው ሴት ነው ኦኬ የልጅ ልጆቻቸው ግን የመጀመሪያ ልጃቸው እንዳል ወንድ ነው እሱ ነው የሚያሳስበኝ በጣም ይታስበዋል ማለት በጣም ነው ማሰብ ካልኩሌት ያረኩት ነው ግን በእኔም በሷም ቤተሰብ ሴት ይበዛል xxyy ያረገ ይፈራል ሴት ይበዛል ግን ደሞ አለኩ አለሞ ሞለድ አለመቻልም ደሞ ሚሎ ነገር ያስፈራልኩ በኋላ ሞለድ ባልችልስ ከፈጣሪ አርጎ ነው ሞለድ ባልችልስ እና ሚሎ ደሞ አሰባለ እኔ ምክንያቱም ከበፊት ጀምሮ በቃ ባልችልስ ይሄ ነገር ለምን አይመረው ይስተ እንዳለ አላቀም ማልችል ይመስለኛል በቃ ሞለድ ማልችል እና ምን እንደስ ነው ማረገው ባምናምን እና ለዛ እንደ ያክስቴ ልጆች ምናም እንደ ልጆቼ ነው ማያቸው ካዘኖቼ ጩጮቹ እንደ ልጆቼ ምናምን ነው ማያቸውና ልክ ሴት ልጅ ሲወለድ በቃ እኔ የሌለ ነው ደስ የሚለኛ ያስደነገጠች ጋርልፍሬንድ ይለች ምን ምናም ብላ እንደዚህ ምናም ብላ ያን ያህል እኔ እንትን አላረግም ዘልዬ ወደዛ አልገባም እንደዛ አይደል ነበር እንደዛ ልጅ መግባት ያስፈልግም አይ ከዛ እንደዛማ አይሆን ትዳር ብዙ ጊዜ ይቀርማል አይደለ ትዳር ይቀር ግን ያው ምን መሰለኝ አሁን ትዳር ይቀርማል ግን ልጅ በመጣ ሰዓት ግን ይምጣ ለምን ታቃለ ልጅ እንዳይመጣ ባረክ ቁጥር በመትፈልገው ሰዓት ካላገኘው ትጸጸታል እና ልጅ የራሱን ይዞ ይመጣው ሲሳያል እሱን ነገር አክሴፕት አደረገዋል እሱን ነገር አምንበታል ልጅ ራሱን ይዞ ይመጣው ነገር አለ ትዳር ራሱን ይዞ የሚመጣው ነገር ልክ ስትታገባከው ምደግስ ከሆነ ትደግሳለህ ግን እንዳገባው ቆ ሰው የሚያመጣልህ ቀውላ እንደ ሲሳይ ወሰደው ወጣለ የሚያሟላልህ ቀውላ አይገኝም ለከና መጨረሻ ደግሳላችሁ እናንተ ስፖንሰር ነው አሁንም ስፖንሰር ነው እና ብሎክ ማረጎን አሰኝ አይ ወለት ስፖንሰር ካላገኘው ስፖንሰር ካላገኘው ጭራሽ አሳብ ይለኝ እሷ እንደምትፈልጋ ቃሉ ግን እኔ ለማሳመን አይ አስፈልግልኝ ምን ያረጋግልኝ አይ ወለም ታቃለ ወጪው ብዙ ነው ያን ወጪ ተለዋጠበታል ቢያስባለሁ ግን አንድ ትሪፕ ሁላ ብትሄዱበት ይሻላል ይሄ ነው ማስበው ነው ያ ግን ያው ከደግደም ታቃለ እኔ ደግሞ ከደገስኩ በጣም ብዙ ጓደኛና ብዙ ሰው ነው ማቀው እና ለኔ ለይክ ማንንም ገብተናል አሁን እዛ ላይ ካንሰር ራስን ተጠጋጋለ አንሰማው ደቃውን ያዝልኝ እናስተውሰው እና ገብታል ብዙ ሰው ልጠራ ነው ሰው ደግሞ በእኛ ቤተሰብ ደግሞ ማአት ነን የሷን ቤተሰብ ብዙ ናቸው ሶ መደገሱ ፖይንቱ አይታየኝም ግን መልስ ይጥሩን በየቦታው እየዞሩ እንበል አይደለ መልሷ ፒስ ነገር ነች እሱ ነው ለሱ ችግር የለም ልብስ እየለበሰ እንሄዳለን ሱፍ ብቻ ነው ያስፈልገ አረ ምን ባህላዊ ቲሸርት ባህላ የነጠላማን ነው ነው የነጠላማን አርግ ይላል ሌላ መጨረሻ ላይ መጠየቅ የምፈልገው ነገር ጸጉር ጋር ያላታችሁ ምን እንደሆነ ቀድምም ፊልሙ ላይ ብሰራ አልቆረጠውም ብለ ነበር ምን ታውቃለ ጸጉሬን በርግጥ የትልቅ ዲል ኖሮት አይደለም ግን መቆረጥ ባለብኝ ሰዓት ተቆረጣል አሁን ላይ ግን
ፊል አላረጋም መቆረጣለብኝ ብዬ ማስበው ጸጉር ያለም ብዙ አመት ፍርቶብኛል በርቅት ለማሳደግ ግን ይሄ መቆረጣለብኝ ምለው ፌዝ ላይ አይደለም ይሄ መቆረጣ አንዳንድ ፊዮን እድሜ ላይ ተደርሳለ ፋስጠላኝ ምናም ብለ ምትቆረጥ ያ ፌዝ እኔ በጣም ገና ነው ብዬ ነው ማስበው ኦኬ ምንም ለየት ያለ ነገር ለየት ያለ ሚኒንግ ኖሮትም አይደለም እሺ አይኔ እንደ ሳምሶን ምናም ጸጉር ከተቆረጠ ኃይል ይጣፋል ምናልባት አይዲዎች ከጸጉር ይሆናል ማለት ያ ነገር ቢሆንም እኮ አዎ እንደን ቆርጠው አያ ሁሉንም መጋት ተናገሩ ለሰው አይ እንደዛ ነው እንጂ የታየ ነገር ኖሮኝ አይደለም ያ ለማንኛውም እዚህ ድረስ ለመጣና አመሰግናለሁ ቴንክ ዩ በጣም ከኛ የቀረ ነገር ካለ ማለት የምትፈልገው ነገር ካለ ምንም ብዙ ስለ ሶሻል ሚዲያ እንደው ማውራታናል በየስባሉ አምሮ ነገር ማለት ምንም በኔ በኩል የለም እናንተ መታሰቡት ነገር ካለ በእኛም በኩል ያ ማያሰብነውን ጠርተን ጠየቅነው ብለናል ያሰባችሁት ለማንኛውም እናመሰግናለን ቴንክ ዩ ኤክስ ዊክ እንገናኝ ፒስ አውት አሪፍ ነበር ቶየ አየን እንንኳ አይ ጥሩ ነው።